corazón me debe la lucha vista toda y por eso me gasto por un corazón ancho que va a parirme y va a nadie por la chica ancho que va a parir y va a nadie por la chica dance is a real let's on your bitch dance is a real let's on your ህዝባዊ ወያኔ አርነት ትግራይ መከላከያ ውስጥ የነበሩ 13 ወታደሮች ከነሙሉ ትጥቃቸው አርበኞች ግንቦት 7 ንቅናቄን መከላከላቸው ተገለጸ። የወታደሮቹ ተወካይ ለኢሳት እንደተናገሩት አንድ ብሬን መትረየስ፣ ሁለት ስናይፐሮች፣ 10 ክላሾችና 1600 ጥይቶችን እንዲሁም ሁለት የመገናኛ ሬዲዮችና የተለያዩ የእጅ ቦምቦችን በመያዝ እጃቸውን በቀጠናው ለሚገኘው የንቅናቄው የሰሜን ዕዝ ሰጥተዋል። በመከላከያ ውስጥ ያለው ዘረኝነት አንገፍግፏቸው እጃቸውን ለመስጠትና የህዝባዊ ወያኔ አርነት ትግራይን አገዛዝ ለመፋለም መወሰናቸውንም ገልጸዋል። ሰላም ጤና ይስጥልን እንደምን አላችሁ እንደምን አመሻችሁ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ ስርጭታችን ጀምሯል ሐምሌ 18 ቀን 2009 ዓ.ም ማክሰኞ ራ ጀሮ አካባቢ ወረዳ 6 ቀበሌ 43 መርካቶ ምራቆት ይጀርባ ወረዳ 01 ሰማታራ ጀርታራ እዛ አካባቢ ያሉ አጥቃሪዎች በአጠቃላይ ባቸውን ዘግተዋል። የወያኔ መንግስትም ለማስከደር ሞክሮ ነበር ግን በጣም ከባድ ሆኖ ዘታል። በዚህ ተነሳ በአመቱ ደንግጧል መንግስት። አድማው በተጠናከረ መልኩ በተለያዩ የኢትዮጵያ አካባቢዎች እየተካሄደ ነው። በአዲስ አበባ ትላንት በመርካቶ የተጀመረው አድማ ዛሬ ሌሎች አካባቢዎችንም ጨምሯል። በላፍቶ ቄራና ተክለሃይማኖት በርከት ያሉ የንግድ ቦታዎች ተዘግተው እንደነበረ ያገኘነው መረጃ ያመለክታል። በተክለሃይማኖት የመኪና መለዋወጫ መደብሮች በከፊል ተዘግተዋል። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ቄራ በሚገኘው የገበያ አዳራሽ ያሉ ሱቆች ዛሬ አድማውን መከላከላቸው ተሰምቷል። አሁን ዘግይቶ በደረሰን ዜናም በአዲስ አበባ አባ ኮራን ሰፈር በነጋዴውና በመንግስት አጣቂዎች መሃል ግጭት የተፈጠረ ሲሆን የተወሰኑትን ፖሊስ ማሰሩ ታውቋል። ማፋጦ በኮራን ሰፈር አቀወ ወጭሮች አሁን እዚህ አካባቢ በጣም ፖሊሶች ሰው እየደበደቡ እየጫወን ያለባቸው ማለት ነው። ተዘግቶ ነበር ማለት ነው። ሱቅ ተዘግቶ ነበር ማለት ነው። እና በዛ ሰበብ ሁለት ፖሊሶች ነበሩ መጀመሪያ መጡት ከነሱ ጋር ሲደባደብ ዙ መቶ ሲያባያቸው
ደውሎ ፓስወርድ ጠሩ። ፓስወርዱ እየመጣው እየጫን ያለው ህዝቡ ማለት ነው። በዝባዊ ወያኔ አርነት ትግራይ መንግስት በኩል የተምታቱ መግለጫዎች እየተሰጡ ነው። የገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ ከበደ ጫኔ በ24 ሰዓት ልዩነት ሁለት ተቃራኒ መግለጫዎችን ሰጥተዋል። ምንም እንኳን በመንግስት በኩል የተምታቱ መግለጫዎች ቢሰጡም ማስፈራራቱና የኃይል እርምጃው እየተወሰደ ቢሆንም የሥራው ማቆም አድማው ተጠናክሮ እየተካሄደ ነው፣ የሚቆም አይደለም ይላሉ አንድ ኢሳት ያነጋገራቸው ነጋዴ። አድማው በአማራ ክልልም እንደቀጠለ ነው። በቢቸና በሙጣና በሸበልበረንታ የተጀመረው የነጋዴዎች የሥራ ማቆም አድማ ለአምስተኛ ቀን ቀጥሏል። በተለይ በሸበልበረንታ ወረዳ 7 ነጋዴዎች መታሰራቸውን ተከትሎ ነጋዴዎች ቁጣቸውን እየገለጹ ነው። ህብረተሰቡ ተቀላቅሎ በአድማው እንቅስቃሴ አንድ ላይ ሆኖ ተቃውሞን እያሰማ ነው ተብሏል። ተከተለና ምንም ነገር እየተከፈተ የለም። እነሱ ማዛጫ ማፈራራት ተማሽግ ደስተዋል። እኛ ብንታሰርም እናንተ እንዳትከፍቱ ምንም ማያመጡም የተባብረን አሁንም ለሶስተኛ ማንም እንደሚያቻለን እንደማታያችሁ ሆነ ተባብረን ወስነን ጌራችን እንቀጣለን። አለበለዚያ ግን እኛ አንከፍትም በሚል ድምዳሜ ላይ ነው ዛሬ መደረግ። የህዝባዊ ወያኔ ሓርነት ትግራይ ህወሓት መንግስት ለሁለተኛ ጊዜ ስማቸው ያልተገለጸ እነማን እንደሆኑ ያልታወቁ ባለስልጣናትና ነጋዴዎች በሙስና መታሰራቸውን ዛሬ አስታወቀ። ታህሳስ ወር ላይ ከ130 በላይ የመንግስት ባለስልጣናትና ነጋዴዎች በሙስና ታስረዋል የሚለው ዜና እነማን እንደታሰሩ ሳይገለጽ ወራት ከተቆጠረ በኋላ ዛሬ ሁለተኛው ተመሳሳይ የባለስልጣናት መታሰር በሰበር ዜና ተገልጿል። ለማለቱ ለወሬ ለዜና ሌላውን ደግሞ ለማስፈራራት ከማህበረሰቡ ወሬውን አሁን የተፈጠረውን በዚህ በግብር ምክንያትም በሌሎች በየክልሎች በተነሱ ትልልቅ ጥያቄዎች የተወጠረውን የፖለቲካ ችግር ለማርገብ ጊዜ ስጡን እያስተካከልን ነው የሚል መተንፈሻ ቀዳዳ ለማግኘት ነው አንዱ። ሌላው ደግሞ እነዛን ስናስር ሌሎች የፖለቲካ ጥያቄ የሚያነሱ በውስጣችን ያሉ እነሱንም አንገት እናስደፋለን። ምክንያቱም ከቆራጥነት ሳይሆን ስለሌለ አንዱን ስታስረው አንዱ ይፈራል፣ አንዱ ይደነግጣል። የቀድሞ የፖሊስ ከፍተኛ መኮንንና የህግ ሳይንስ ጥናት እያደረጉ ያሉት አቶ አበረ አዳሙ ለኢሳት እንደገለጹት የተሰራጨው ዜና እውነት ከሆነ ማንን ማን እንደሚያስር ግራ የሚያጋባ ነው ይላሉ። የወያኔ የፖለቲካ ጨዋታ ነው ብዬ ነው የማምነው። ታው በትም እኮ ብዙ ባለስልጣኖቻቸውን አስረው ያውቃሉ። የሚያስሯቸው ደግሞ በነበራቸው የፖለቲካ አቋም እና ልዩነት እንጂ ሪኒ የቀሩት አንዱ ተቆጣጣው እስከሆነ ጥፋት ራስ ተናግሯል እኮ 100 ሺህ ብር የበላውን ትተን 10 ሺህ ብር የበላውን እናፍራለን ብሎ እኮ በአደባባይ ተናግሯል። ራሳቸውን እኮ ይነግሩሃል። ግን ምንድን ነው እኔ አንዳንድ ጊዜ አንደኛ ማህበረሰባችን መታለሉ ማቆም አለበት። አሁን በዚህ ውጅንብር እነሱ የፖለቲካ ክስ ለማግኘት ብሎ ሊሆን ይችላል ይህን እያደረጉት ያሉት። በእርግጥ ቅድም እንዳለው እነዚህ ቅድም አንተም የተከታቸው እነዚህም የተከትናቸው ግለሰቦች ታስረው ከሆነ ከአባይ ሳየ ጀምሮ ማለት ነው በእርግጥም የኃይለማርያም ጠቅላይ ሚኒስትርነት ፋንክሽን አለው ማለት ይቻላል። ያ ግን ይሆናል ወይ ነው። አድማጮች በ571-305-1637 የደረሱን መልእክቶቻችሁ ተይዘዋል። ዛሬ የተሰኘው ሳምንታዊ ፕሮግራምም የሚቀርብ እንደሆነም ከወዲሁ እንገልጻለን። ዜናዎቹ በብርታዊት ግርማይ ይቀርባሉ። ለቴክኒኩ ልዩ ጸጋዬ አብራኛለች። እስከ ስርጭታችን ፍጻሜም ከእኛ ጋር እንድትሆኑ በአክብሮት እንጋብዛለን። መልካም ጊዜ። ጤና ይስጥልኝ አድማጮቻችን። ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሰዓቱን ዜና እየቀረበ ያለው ብርታዊት ግርማይ ነኝ። በከፍተኛ የሙስና ወንጀል የተጠረጠሩ የመንግስት ባለስልጣናትና ነጋዴዎች በቁጥጥር ስር መዋላቸውን መንግስት አስታወቀ። የኮሙኒኬሽን ጉዳዮች ሚኒስትሩ ዶክተር ነገሪ ሌንጮ ለመገናኛ ብዙሃን እንደገለጹት 26 ባለስልጣናትና 7 ነጋዴዎች እንዲሁም አንድ ደላላ በቁጥጥር ስር ውለዋል። የህወሓት ንብረት የሆነው ሬዲዮ ፋና በሰበር ዜናው ባቀረበው ዘገባ እስራቱ የተከተለው ከከፍተኛ ዝግጅት በኋላ መሆኑን አመልክቷል። ዝርዝራለን ኢየሩሳሌም ተክለጻድቅ ታቀርባለች። የመንግስት ባለስልጣናቱና ነጋዴዎቹ ማስረት የተጀመረው ዛሬ መሆኑን የገለጹት የመንግስትና የፓርቲ መገናኛ ብዙሃን እስራቱ ተጠናክሮ እንደሚቀጥል አመልክቷል። ስለታሰሩት ነጋዴዎችም ሆነ ባለስልጣናት ማንነት የተገለጸ ነገር ባይኖርም የመገናኛ ብዙሃኑ ስለታሳሪዎቹ ማንነት ዝርዝር መረጃው እንደደረሳቸው እንደሚያቀርቡ አስታውቋል። በኢትዮጵያ ሰዓት አቆጣጠር ቀን 7:30 ላይ ይፋ የሆነው የባለስልጣናቱና የነጋዴዎቹ እስራት በመንግስት ባለስልጣናትም ሆነ በሚመለከታቸው የህግ አስፈጻሚ አካላት ይፋዊ መግለጫ ሳይሰጥበት ከቆየ በኋላ ማምሻውን የኮሙኒኬሽን ጉዳይ ሚኒስትር
ሚኒስትሩ ዶክተር ነጋሪ ሌንጮ 34 ሰዎች መታሰራቸውን አስታውቋል። የኮሙኒኬሽን ጉዳይ ሚኒስትሩ ለመገናኛ ብዙሃን እንደገለጹት 26 ባለስልጣናትና 7 ነጋዴዎች እንዲሁም አንድ ደላላ በቁጥጥር ስር ውለዋል። በተመሳሳይ ከ6 ወር በፊት የመንግስት ባለስልጣናትና ነጋዴዎች ላይ የእስራት እርምጃ መወሰዱን በመንግስት መገናኛ ብዙሃን እንዲሁም በፌደራል ፖሊስ ከፍተኛ ባለስልጣን ጭምር መግለጫ ከተሰጠበት በኋላ ጉዳዩ ለመፈቀያል ተዳፍኖ ቆይቷል። በወቅቱ የታሰረ ነጋዴም ሆነ ባለስልጣን እንዳልነበር የሚገልጹ ወገኖች ሲኖሩ፣ በሌላ በኩል ደግሞ አንደኛው የህዋት አንጃ እስራቱን በመቃወሙ ታስረዋል የተባሉት ባለስልጣናትና ነጋዴዎች ወዲያውኑ ተፈተው ጉዳዩ መቋጨቱን የሚገልጹ ወገኖች አሉ። ታሰሩ የተባሉት ባለስልጣናት ለወራት ማነታቸው አለመታወቁ እንዲሁም ስለ ፍርድ ሂደቱ የሚታወቅ ነገር አለመኖሩ በህዝብ ዘንድ መነጋገር ሆኖ ቆይቷል። መንግስታዊ አዲስ ዘመን ጋዜጣም ሰዎቹ የተደረሱ ሲል ከሳምንት በፊት በእትም አውጥቷል። መታሰራቸው እንጂ ማነታቸውና ጉዳያቸው የት እንደደረሰ የማይታወቁ ግለሰቦች በሚል ርዕስ ባቀረቡ ዘገባ ተባረሩ ታሰሩ ሲባሉ የሰማናቸው ባለስልጣናት ሹመት ሲጨመርላቸው ታይቷልም ሲል በዘገባው አክሏል። በወቅቱ በመንግስታዊዎቹና በፓርቲ መገናኛ ብዙሃን በቀረበው ዘገባ ከ130 በላይ ከፍተኛ የመንግስት ባለስልጣናትና ነጋዴዎች መታሰራቸውና እንዲሁም ንብረታቸው መታገዱ ተመልክቷል። የፌደራል ፖሊስ ኮሚሽን ከፍተኛ ባለስልጣን ኮማንደር ደስታ አስመላሽ በድምጽና በመስል በሰጡት መግለጫ የታሰሩት ባለስልጣናትና ነጋዴዎች ንብረቶች መታገዳቸውን ገልጸው ነበር። በዚህም 8 ላለቂ አክሲዮን ድርሻ፣ 4 ህንጻ፣ 22 መኖሪያ ቤት፣ 2 ፋብሪካ፣ 49 ተሽከርካሪ እንዲሁም ጥሬ ገንዘብ መታገዱን ጠቁሟል። ሆኖም ለወራት ስለታገደው ንብረትም ሆነ ስለታሰሩት ባለስልጣናት ምንም ሳይታወቅ ቆይቶ እንደገና ከወራት በኋላ ባለስልጣናት ታሰሩ የሚለው ዜና መከተሉ በራሱ በመንግስት ደጋፊዎች ዘንድ ጥያቄን አስነስቷል። በግብር ትመና ላይ የተነሳው ተቃውሞ በአዲስ አበባ ሲቀጥል በአማራ ክልል በተጀመረባቸው አካባቢዎች ተጠናክሮ እየተካሄደባቸው ነው። በአዲስ አበባ ተክለሃይማኖት፣ ላፍቶና ቄራ ዛሬ በርካታ የንግድ ቦታዎች ተዘግተው መዋላቸው ታውቋል። በመርካቶ በመንግስት የጸጥታ ኃይሎች የተወሰኑ ሱቆች ተገደው እንዲከፈቱ ተደርጓል። በሸበል በረንታ 7 ነጋዴዎች ቢታሰሩም ተቃውሞ ግን ለአምስተኛ ቀን ተጠናክሮ ቀጥሏል። መሳይ መኮንን ተጨማሪ አለው። በመንግስት በኩል የሚሰጡት የተምታቱ መግለጫዎች አነጋጋሪ እንደሆኑ ናቸው። የገቢዎችና ግምሩክ ባለስልጣን ዋና ዳይሬክተር አቶ ከበደ ጫኔ በ24 ሰዓት ልዩነት 2 ተቃራኒ መግለጫዎችን ሰጥተዋል። እሁድ ለንባብ በበቃው ሪፖርተር ጋዜጣ የተናገሩት አቶ ከበደ ጫኔ ነጋዴው የፈለገውን ያቅሙን እንዲከፍል ውሳኔ ላይ ተደርሷል ብለዋል። በማግስቱ ይህንን ሐሳባቸውን በመሻር የተተመነውን ግብር ነጋዴው ይከፍላል ሲሉ ገልጸዋል። ተቃውሞ ወደ አጠቃላይ ህዝባዊ አመጽ የሚሸጋገር ከሆነ የግብር ተመኑ ሊሻር ይችላል የሚል ውሳኔ በመንግስት ጠረጴዛ ላይ ተቀምጦ ሁኔታዎች እየተገመገሙ እንዳለም መረጃዎች ይጠቁማሉ። እስከዚያው ነጋዴውን ነጥሎ በመምታት አስተባባሪዎችን የመለየትና የማሰር እርምጃዎች እንዲወሰዱ በህዝባዊ ወያኔ አርነት ትግራይ መንግስት በኩል ውሳኔ ላይ እንደተደረሰና ተግባራዊም እየተደረገ መሆኑ ታውቋል። ምንም እንኳን በህዝባዊ ወያኔ አርነት ትግራይ መንግስት በኩል የተምታቱ መግለጫዎች መሰጠታቸው ቢቀጥልም ማስፈራራቱና የኃይል እርምጃው እየተወሰደ ቢሆንም የስራ ማቆም አድማው ተጠናክሮ መካሄዱ ቀጥሏል። በአዲስ አበባ ከተለያዩ አካባቢዎች የደረሱን መረጃዎች እንደሚያመለክቱት ከህዝባዊ ወያኔ አርነት ትግራይ የደህንነትና የፖሊስ ኃይሎች ጋር የተፋጠጡ ነጋዴዎች በአድማው እንደቀጠሉ ናቸው። በመርካቶ የተወሰኑ መደብሮች በግዳጅ እንዲከፍቱ ቢደረጉም በአብዛኛው ሱቆችና መደብሮች በአድማቸው መቀጠላቸውን ለማወቅ ተችሏል። ዛሬ በላፍቶ ቄራና ተክለሃይማኖት የንግድ ቦታዎች ተዘግተው እንደነበረ ያገኘነው መረጃ ያመለክታል። በተክለሃይማኖት የመኪና መለዋወጫ መደብሮች በከፊል ተዘግተው የዋሉ ሲሆን አንዳንዶቹም በራቸውን ገርበብ አድርገው ከስራ ውጪ በመሆን ሁኔታዎችን ሲከታተሉ እንደነበረ የአይን እማኞች ገልጸዋል። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ቄራ የሚገኘው የገበያ አዳራሽ ያሉ ሱቆች ዛሬ አድማውን መቀላቀላቸው ተሰምቷል። በቄራው የገበያ አዳራሽ የሚሰሩ ነጋዴዎች አንድ አይነት አቋም ይዘው ሱቃቸውን መዝጋታቸው የታወቀ ሲሆን ፖሊስ ወዲያውኑ አካባቢውን እንደከበበው ተገልጿል። የተዘጉትን ሱቆችና መደብሮች ለማስከፈት በመንግስት ታጣቂዎች መጠነ ሰፊ የኃይል እርምጃ በመወሰድ ላይ መሆኑንም ዘገባዎች ያመለክታሉ። ዘግይቶ በደረሰን ዜናም በአባ ኮራን ሰፈር በነጋዴውና በመንግስት ታጣቂዎች መሃል ግጭት የተፈጠረ ሲሆን የተወሰኑትን ፖሊስ ማሰሩ ታውቋል። መርካቶ አባ ኮራን ሰፈር አካባቢ ባጭሮች አሁን እዚህ አካባቢ በጣም ፖሊሶች ሰው የሚደበድቡ እየጣሁን ያልተባበሩ ማለት ነው። ተዘግቶ ነበረ ማለት ነው። ሱቅ ተዘግቶ ነበረ ማለት ነው። እና በዛ ሰበብ ሁለት ፖሊሶች ነበሩ መጀመሪያ መጡት። ከእነሱ ጋር ሲደባደብ ህዝቡ መቶ ሲያባያቸው ደውሎ ፓትሮል ጠሩ። ፓትሮሉ እየመጣው እየጫን ያለው ህዝቡን ማለት ነው።
በአዲስ አበባ የህዝባዊ ወያኔ አርነት ትግራይ መንግስት ነጋዴውን በኃይል ለማንበርከክ የከፈተውን ዘመቻ አጠናክሮ የቀጠለ መሆኑን ማምሻውን የሚደርሱን መረጃዎች አመልክተዋል። የማስፈራሪያ ደብዳቤ በተዘጉ ሱቆችና መደብሮች ግድግዳዎች ላይ የተለጠፉ ሲሆን የታሸጉም እንዳሉ ለማወቅ ተችሏል። በተያያዘ ዜናም በአማራ ክልል በቢቸና ሙጣና ሸበልበረንታ የተጀመረው የነጋዴዎች የሥራ ማቆም አድማ እንደቀጠለ ነው። በተለይ በሸበልበረንታ የዱሃ ከተማ አድማው አምስተኛ ቀኑን ያስቆጠረ ሲሆን ሰባት ነጋዴዎች መታሰራቸውን የአከባቢው የኢሳት የመረጃ ምንጭ ገልጿል። የነጋዴዎቹ መታሰር ይበልጥ ቁጣን የቀሰቀሰ ሲሆን ህብረተሰቡም በመከላከል በአድማው ቅስቀሳ አንድ ላይ ሆኖ ተቃውሞን እያሰማ ነው ተብሏል። ነጋዴ ማህበረሰብ ከኛ ጎን ነው የቆመ ያለ። እኛ ያውን መናሪያ አካባቢም አሉ ራሳቸውን ችለው መኖር መችል ምናምን ህዝቡ ሰብአዊነት ስራ እየሰራ ነው። እየሰደ ወደ ቤት እያለባቸው ዛሬ ላይ እነሱ ያደረጉት ነገር እንዳለ የቀረንን የድዋ ከተማ እንዳለ ፖሊስ ወጡ የንግድ ጽሕፈት ቤት ሰራተኞች እንዳሉ አንድ ላይ በመሆን እነሱን እየተጠበቁ ወረቀት እየተበተነ ነው። ለኦሮሞ ነጻነት ግንባር ኦነግ መረጃ ታስተላልፋለ በሚል የታሰረውና በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 10 ስራ አስፈጻሚ ነበረው አየለ በየነ በወይኒ ቤት ህይወቱ አለፈ። አባሪዎቹ ለፍርድ ቤት እንደተናገሩት ወጣቱ ህይወቱ ያለፈው ህክምና እንዳያገኝ በመከልከሉ ነው። እነርሱም ለህይወታቸው እንደሚሰጉ ተናግረዋል። ሰውነት ተመስገን ዝርዝር ይዟል። በነመልካሙ ክንፉ የክስ መዝገብ ከወንድሙ ቦንሳ በየነ ጋር ከኦነግ ጋር ተባብራቸዋል በሚል ክስ የቀረበበት አየለ በየነ ለዘጠኝ ወራት በማዕከላዊ እስር ቤት መቆየቱን ጓደኞቹ ሐምሌ 18 2009 በዋለው ችሎት ለፍርድ ቤቱ ገልጿል። የጸረ ሽብር ህጉ ከሚፈቅደው ጊዜ በላይ ተጨማሪ 5 ወራት በአጠቃላይ 9 ወራት በማዕከላዊ ምርመራ በእስርና በምርመራ ላይ መቆየታቸውን የገለጹት የወጣት አየለ በየነ አባሪዎቹ ህክምና ለማግኘት በተደጋጋሚ ያደረገው ሙከራ ባለመሳካቱ ምግብ መመገብ ካቆመ ከ10 ቀናት በኋላ ተዳክሞ ወደ ህክምና ቢወሰድም ህይወቱን ማትረፍ አለመቻሉን ገልጸዋል። ትላንት ሰኞ ሐምሌ 17 2009 ህይወቱ ያለፈው ወጣት አየለ ሆን ተብሎ ህይወቱ እንዲያልፍ መደረጉን ለችሎቱ የገለጹት አባሪዎቹ ለራሳቸውም ደህንነት እንደሚሰጉ ተናግሯል። አውቀው ነው የገደሉት እኛንም ይገሉናል ሲሉ ለፍርድ ቤት ተናግሯል። አንደኛው ተከሳሽ መልካሙ ክንፉ እኛም ብንሆን ዋስትና የለንም ሲል ስጋቱን ገልጿል። ይህንን የሚያደርገው መንግስት ከሆነ ቁርጡን አውቀን እንሙት ሲል አራተኛው ተከሳሽ ኢማም መሐመድ መጠየቁንም ከኢሳት ምንጮች መረጃ መረዳት ተችሏል። የፌደራል ከፍተኛ ፍርድ ቤት አራተኛው ወንጀል ችሎት የ29 ዓመቱ አየለ በየነ ህይወቱ ማለፉን የሚያረጋግጥ ማስረጃ ወህኒ ቤቱ እንዲያቀርብ ለሐምሌ 26 2009 ቀጠሮ መስጠቱ ታውቋል። ታላቅ ወንድሙን በወህኒ ያጣው ሶስተኛው ተከሳሽ ቦንሳ በየነ አሁንም በወህኒ ሆኖ ፍርዱን በመጠባበቅ ላይ መሆኑን ተመልክቷል። በአዲስ አበባ በቀጣዮቹ 3 አመታት ውስጥ ብቻ በመልሶ ግንባታ ስም 3000 ቤቶች እንደሚፈርሱ የከተማዋ የመሬት ልማትና መልሶ ግንባታ ኤጀንሲ አስታወቀ። የኤጀንሲው ዋና ዳይሬክተር አቶ ሚሊዮን ግርማ ለሮይተርስ እንደገለጹት ከአሁን በኋላ አዲስ አበባ ወደ ጎን መስፋቷን አቁማ በመሃል ከተማ ቤቶችን በማፍረስ በ360 ሄክታር ላይ ልማቱ ይካሄዳል። ሮይተርስ በአዲስ አበባ ተዛውሮ ያነጋገራቸው ቤታቸው የሚፈርስባቸው የከተማዋ ነዋሪዎች መድረሻ እንደሌላቸው በመግለጽ በመማረር ላይ ናቸው። ተጨማሪያለን ምናላቸው ስማቸው ያቀርባል። የአዲስ አበባ ነዋሪዎች አንዴ በግብር ሌላ ጊዜ በመፈናቀል ሲብስ ደግሞ በኑሮ ውድነት በአገዛዙ መከራቸውን ያዩ መሆናቸውን ይናገራሉ። አበሳና መከራው ግፍና በደሉ የበዛባቸው የከተማዋ ነዋሪዎች ሮሯቸው ለሮይተርስ ገልጸዋል። ሮይተርስ ያነጋገራቸው የከተማዋ ነዋሪዎች በ360 ሄክታር ላይ የሚኖሩና 3000 የሚደርሱ ቤቶቻቸው ከሚፈርስባቸው መካከል ናቸው። እናም ነዋሪዎቹ ከኖሩበት አካባቢና ቀዬ ሀብት ንብረታችንን ጥለን እንድንሄድ ተገደናል ያሉት አቡበክር በፈራረሰ ንግድ ማዕከሉ አጠገብ ሆኖ ለሮይተርስ እንደገለጸው አባቱ ለፍተውና ደክመው ለ40 አመታት የሰሩበትን የንግድ ተቋም ባንድ ጀምበር አጥቷል። እንደ አቡበክር ገለጻ ካባታቸው የወረሱት የንግድ ማዕከል ካፌ፣ ሆቴልና የቅርሳ ቅርስ ሱቆች ነበሩት። እናም ምንም ባላወቁበትና ቅድሚያ ማስጠንቀቂያ ሳይሰጣቸው ባንድ ጀምበር ፍርስርሱ እንደወጣባቸው አቡበክር ተናግሯል። ጸጋዬ የተባለው ወጣት ደግሞ በአፍሪካ ህብረት ህንጻ አቅራቢያ ክረምቱ እስኪያልፍን ጠብቃቸዋለን ካሉት በኋላ ድንገተኛ ነገር ገጥሞናል በሚል በሶስት ቀናት ብቻ ቤታቸው መፍረሱን የተናገረው በህጉ መሰረት የአዲስ አበባ አስተዳደር ቤት ሲያፈርስና ሰዎችን ሲያፈናቅል ምትክ ቦታ የመስጠትና የጉዳት ካሳ መክፈል ይጠበቅበታል። ይህ መሆኑ ቀርቶ ያለምንም ማስጠንቀቂያ ቤታቸው መፍረሱ ኗሪዎቹን አስመርሯል። በአዲስ አበባ የመሬት ዋጋ እጅግ በመናሩና ከፍተኛ የሀብት ምንጭ በመሆኑ
በመንግስትና በባለሀብቶች እንዲሁም ባለስልጣናት እየተሻረኩ ኗሪዎችን በማፈናቀል እየተከራመቱት መሆኑን ሮይተርስ ያነጋገራቸው ጉዳተኞች ገልጸዋል። በዚሁ ምክንያት 3000 ቤቶች በሚቀጥለው 3 አመት ውስጥ ይፈርሳሉ ነው የተባለው። የአዲስ አበባ የመሬት ሊዝ ዋጋ በአፍሪካ ሀገራት ካሉት ከፍተኛው መሆኑን መረጃዎች አመለክታሉ። አንድ ስኩዌር ሜትር በ15000 ብር ዋጋ ይቸበቸባል። ለኗሪዎቹ ካሳ ሲከፈል ግን በመሬቱ ላይ ባለው ግድግዳና ጣራ ብቻ ስለሆነ ባለይዞታ ኗሪዎች ራቁታቸውን እንደሚቀሩ ሮይተርስ ዘግቧል። በአዲስ አበባ ከቤተ መንግስት እስከ አፍሪካ ህብረት ያለው 300 ሄክታር ቦታ በዚህ አመት ብቻ እንደሚፈርስ ኢሳት መዘገቡ ይታወሳል። ይትባረክ ደሙዝ የተባለው የ36 አመት ኢትዮጵያዊ ወጣት ህይወቱ ያለፈው ባለፈው እሁድ ሲሆን አስክሬኑ የተገኘው ከ24 ሰዓት ፍለጋ በኋላ ነበር። በአሜሪካ ዋሽንግተን ግዛት ሲያትል ከተማ ነዋሪ የሆነው ይትባረክ ደሙዝ እሁድ ማለዳ ሊነጋጋ ሲል ከሚነዳጅ ጀልባ ዘሎ ባህር ውስጥ ከገባ በኋላ ህይወቱ ማለፉ ተመልክቷል። በአካባቢው የነበሩ የአይን ማኞች እንደገለጹት ወጣቱ ከመዝለሉ በፊት ከጀልባዋ ውስጥ የሚረብሽ ከፍተኛ ድምጽ ተሰምቷል። ይህንን ተከትሎም ከጀልባዋ ዘሎ ከወጣ በኋላ ደረሰበት ባለመታወቁ 24 ሰዓታት ከፈጀ ፍለጋ በኋላ አስክሬኑ መገኘቱ ተመልክቷል። የዋና ችሎታ ያለው ባህር ውስጥ መስጠሙ በቅርብ ለሚያቆት ያልተጠበቀ ክስተት እንደሆነባቸው ነው የተናገሩት። በጥረቱ ጥታማን የተባለውና የራሱን አነስተኛ የትራንስፖርት ድርጅት በማቋቋም ህይወቱን የሚመራው ይትባረክ ደሞዝ የሁለት ልጆች አባት ነበር። በሲያትል ከተማ ነዋሪ የሆነው የሟች ጓደኛ ዶክተር ሼክስፒር ፈይሳ ኮሞኒውስ ለተባለ የከተማዋ መገናኛ ብዙሃን የሰጠው አስተያየት የይትባረክ ህልፈት በአካባቢው ለሚኖሩ ኢትዮጵያውያን ማህበረሰብ አስደንጋጭ ዜና መሆኑን ገልጿል። በማህበረሰቡ ውስጥ ችግር በገጠመ ቁጥር ግንባር ቀደምና ለተቸገሩ ደራሽ ነበር ብሏል። በሲያትል ሌክ ዩኒየን የተባለው ሃይቅ ላይ በደረሰበት አደጋ ህይወቱ ያለፈው ይትባረክ ደሞዝን ለማሰብ በሲያትል መካነ ብርሃን ቅዱስ ገብርኤል ቤተክርስቲያን ዝግጅት መደረጉን ለማወቅ ተችሏል። ይትባረክ ደሞዝ አሜሪካ ከገባ 15 አመታትን ማስቆጠሩም ተመልክቷል። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ የውያኔን ውጊያ ተቋቁሞ ሲወጣና ሲወርድ 7 አመትን አስቆጥሯል። ይሁን እንጂ ኢትዮጵያን አስቀድሞ ለህዝብ የሚገባው መረጃ ማድረስ እየተጋ ይገኛል። እናም ይደገፍና ከዚህም በላይ ሊያድግ ስለሚገባ በእያለንበት አብረነው ልንጓዝ ግድ ይለናል። ስለሆነም በቅርቡ 7ኛ ዓመት በዓሉን በጣሊያን ሮማ ከተማ ለማክበር ኮሚቴው ተሰናድቷል። ቀኑ እንደ አውሮፓውያን አቆጣጠር ጁላይ 28 ሲሆን ሰዓቱ ከ15 ሰዓት ጀምሮ እስከ ምሽት። ቦታው ቪያ ማቴዎ ቶንዲ 80 ሲሆን ሮማ ሜትሮ ቢን ቢጠቀሙ እዛው ድረስ መድረስ ይችላሉ። ለበለጠ መረጃ 0039329766 7705 ወይንም 0039329001536 ብለው ቢደውሉ ያገኛሉ። እንዳይቀሩ ኢሳትን መርዳት ከኢትዮጵያ ህዝብ ጋር መቆም ነው። ኮሚቴ የኢሳት 7ኛ ዓመት በሚኒሶታ ጋዜጠኛ ሲሳይ አገና በክብር እንግድነት የሚገኝበት የኢሳት 7ኛ ዓመት በዓል የኢሳትን ጉዞ በመቃኘት ወቅታዊ ሁኔታዎች ላይ ውይይት ያደረጉ በኮሜዲያን ከበቦ ገዳ ቀልዶች በመዝናናት በዓሉን ያከብራሉ። ቀን ኦገስት 19/2017 ከ3 ሰዓት ፒኤም ጀምሮ። ቦታ ሊዮ ኮሚኒቲ ሴንተር 320 ዩኒቨርሲቲ አቨኑ ዌስት ሴንት ፖል ሚኒሶታ 55103። የመግቢያ ዋጋ 30 ብር ብቻ። የኢሳት ድጋፍ ኮሚቴ በሚኒሶታ። ድጋሚ አክብሮ ሰላምታችን ከያላችሁበት ይድረሳችሁ። የምትከታተሉት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው። መሳይ መኮንን አስተናግዳችኋለሁ። በዝባዊ ወያኔ ሀርነት ትግራይ በሚመራው መንግስት መከላከያ ውስጥ የነበሩ 13 ወታደሮች ከነ ሙሉ ትጥቃቸው አርበኞች ግንቦት 7 ንቅናቄን መቀላቀላቸው ተገለጸ። በመከላከያ ውስጥ ያለው ዘረኝነት አንገፍግፏቸው እጃቸውን ለመስጠትና የዝባዊ ወያኔ ሀርነት ትግራይ አገዛዝን ለመፋለም መወሰናቸው ነው ወታደሮቹ የገለጹት። በግብር የተነሳም የተከሰከሰው አድማ በየአካባቢው ቀጥሏል። በአዲስ አበባ መንግስት የኃይል እርምጃ እየወሰደ ነው። አንዳንድ ሱቆችን በኃይል ለማስከፈት ጥረት እያደረገ ነው። ከመርካቶ በተጨማሪ በላፍቶ ተክለሃይማኖት በቄራ አካባቢዎች ሱቆች ተዘግተው እንዳለ ያገኘነው መረጃ ያመለክታል። ዘግይቶ በደረሰን መረጃ በአባኮራን ሰፈር በነጋዴዎችና በፖሊስ ማል ግጭት ተፈጥሯል። የተወሰኑ ነጋዴዎች መታሰራቸው ታውቋል። በሸበል በረንታ በጎጃም 5ኛ ቀኑን አስቆጥሯል። 7 ነጋዴዎች መታሰራቸውን ተከትሎ አድማው እየተጠናከረ መምጣቱን ነው ያገኘነው መረጃ የሚያመለክተው። በተለያዩ አካባቢዎችም አድማው እንደቀጠለ ነው። አብራችሁን እንድትዘልቁ በድጋሚ በአክብሮት እንጠይቃለን። በኮሎራዶና አካባቢዋ ለምትገኙ ኢትዮጵያውያን በሙሉ የቴስት ኦፍ ኢትዮጵያ አዘጋጅ ኮሚቴ የ5ኛ መዝግጅቱን በኦገስት 5/2017 በፓርክ ፊሌክስ ፓርክ ይዞላችሁ ቀርቧል። ሰንድሮም የሁለት ቀን ዝግጅት ይኖረናል። ቅዳሜ ኦገስት 5/2017 ኢትዮጵያን ባህልና ቅርስ የሚያስተዋውቁ ዘፈኖች፣ አልባሳት፣ ጣፋጭ ምግቦችና ጠቃሚ መረጃዎች ይቀርባሉ።
ያቀርባሉ። በተለይ በባህላዊ ጨዋታው ዝነኝነትን ባተረፈው በስክስታው ንጉስ አብዮት ካሳነሽ የሚመራው ዲሲ ባህል ቡድን ልዩ ልዩ ባህላዊ ጨዋታዎችን ያቀርብላችኋል። እርሶም የባህል ልብስ ለብሰው በኢትዮጵያዊነት አጊጠው ዘመድ ወዳጅ ቤተሰቦን ይዘው በበዓሉ ላይ በመገኘት የባህሉ ተሳታፊ እንዲሆኑ ጥሪ እናቀርባለን። መግቢያ በነጻ። አድራሻ 15555 East 53rd Avenue, Denver, Colorado 80239. እንዲሁም በማግስቱ እሁድ ኦገስት 6 2017 በአሜሪካው ዝነኝነትና ታዋቂነትን ያተረፈውን እያዩ ፈንገስ ፌስታል እንዘንላችሁ ቀርበናል። መግቢያ 30 ብር VIP 50 ብር። አድራሻ 11700 East 11th Avenue, Aurora, Colorado 80010. ኢትዮጵያ ለዘላለም ትኑር። ቴስት ኦፍ ኢትዮጵያ አዘጋጅ ኮሚቴ። አድማጮች እየተከታተላችሁት ያለው ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። በመግቢያችን ላይ እንደገለጽንላችሁ የህዝባዊ ወያኔ ሓርነት ትግራይ አገዛዝን በመክዳት መከላከያ ሰራዊቱን ትተው አርበኞች ግንቦት 7 ንቅናቄን የተቀላቀሉ 13 ወታደሮች ሰሞኑን መግለጫ ሰጥተዋል። የወታደሮቹ ተወካይ ለኢሳት እንዳለው ሙሉ ትጥቃቸውን እንደያዙ ስርዓቱን ለመፋለም መወሰናቸውን ተናግሯል። በመከላከያ ሰራዊት ውስጥ ያለው ዘረኝነት እንዳንገፈገፋቸውና እጃቸውንም ለመስጠት እንዲወስኑ እንዳደረጋቸው ተናግረዋል። የኢሳት ወኪል ኮታደሮች ማል አንዱን አነጋግሯል። ወደዚያው እናልፋለን። በቅርቡ ከመከላከያ ሰራዊት ተለይታችሁ እንደወጣችሁ ነው መሰማው። ለምንድን ነው የወጣችሁት? መተናለው አግራፍ ስትራቴጂ ነው ታውቁ። አይ ያው እንግዲህ ከዳነበት ምክንያት ያው ምናልባት እኛ ስራ ማጥራ መተናገልኩት በዛ በያደግ ውስጥ ያው እንዳለ ተዝኖም እንዳለ ችግርም እንዳለ ስልጣንም እንደለለ ያው በአገሪቱ ላይ እናንተ ልነግራችሁ አልችልም። ያው እናንተም ታውቃላችሁ በዚህና ስራ መታገኝ እንኳን አስራ አለቃ ማድረግ ያገኘው ግን ያው እንግዲህ አስራ መታገኝ ስልጣን ስልጣን እየተረገ ከመቶ አለቃ ካለቃ ሻምበል ድረስ ይደርሳል። 13 ነን ብለኸኛል። የስንተኛው ክፍለ ጦር ወይንም ኃይል ወይንም ሻምበል ወይንም ጋንታ አባላችሁ ናችሁ እናንተ? 24ኛ ክፍለ ጦር ሶስተኛ ሻለቃ ሬጅመንት ነው። መከላከያ ውስጥ ያለው ሁኔታ ብዙ ጊዜ ያው ተጽዕኖ እንዳለ ይታወቃል። ማንኛውም ሰው ያው ያውቃል። ያው ስለዚህ ያው እኔ ብዙ ጊዜ ከመውጣቱ በፊት እዛ የምንተዋወቅ ስለነበር በዛ ምክንያት አሁን እሱ ያው ሌሎችን እንዲሆኑ ቀጥሮ ሌሎችን ያው የመውጣት ሳቅማቸው አይቀሩም። ያው እና ስለዚህ በዛ ምክንያት ነው ተጽዕኖ አለ። 10 ዓመት ቤት እየወዘጋ በዚህ ጊዜ ስለዚህ ምንም ያመጣሁት ለውጥ የለም። ያው ተጽዕኖ አለ። ያው እንደምታየው ወደዚህ ሊመጣችሁ እያለሁኝ እና ከዚህ ከስራቱ ከርታችሁ ስትሄዱ ባዶጃችሁ ነው? መሳሪያ ይዛችኋል? በምን አይነት ሁኔታ ነው የወጣችሁት? ሌሎች ያወጣ እንደዚሁ 13 አይደለም 10 ቋንቅላሽ እስከነጥቁ አንድ ብሬን ንፈልጅ ከለምን ጋር ብለሽ ነበር ነው 13 እኮ ነበር እንዴ? ምን ነበር ተልእኳችሁ? ላይክ የሆነ ሚሽን ተሰጥቷችሁ ግዳጅ ላይ ነበራችሁ ወይስ ዝም ብሎ ከክፍለ ጦሩ ነው ተነስተታችሁ የተነቃነቃችሁ? ግዳጅ ወጥተን ነው። ኦኬ። ግዳጁ የት ነበር? ግዳጅ ወጥተን ነው። በግዳጅ ወደ በራ ወጡ ተብለን ብዙ አባታርበኞች እዚህ ታገኝ ምናምን በበራ ተበትነው አልኩ አሉ ለሚባለው እና በዛ ምክንያት ግዳጅ ሆኖ ግዳጅ ወጡ ተብለን ታዘብ። ከዛ በኋላ እኔ ራሴን ጦራ ካመንኩኝ ያው ከንጋር እዛ ከመውጣቱ በፊት ተናሼ ከመውጣቱ በፊት እዛ የሚታወቅ ነበርን እና እዛ ስልክን ተቃይረን ስለነበረ እዛ ውስጥ እያለውም ራሱ አንዳንድ ቀን ይደውል ነበር ፍራስታ ስለነበረ አሁን እዛ በዚህ ምክንያት አሳምን ሞቆ እንደሚኖርና ጥሩ ህይወት እንደሚለውጥ ያ ወደዚህ ግባ ችግር የለም ያለውኝ በትክክል የት ቦታ ነበር ግዳዳችሁ? በረሃ ያልከኝ የትኛው አካባቢ የት በረሃ? በረሃው እንዳለ ተፈላጊ ነን። አሁን በረሃውን የቱን በረሃ ብዬ ምክንያቱም አሁን በረሃውን ብገልጽልህ የወያኔ መንግስት አሁን ከየት በረሃ እንዳለኝ ስለሚያውቅ ሊከታተለን ይችላል። አሁን ችግር አለ። አሁን እኛ በመውጣታችን ራሱ በየት አቅጣጫ ሁሉ አሁን ተወጥረን ያለ ነው ራሱ ማለት ካሰማ አትቀርም። እንደውም ከአሁን በፊት ሰንተ ነው ሊሆን ይችላለ። ከወጣ ነኮ ዛሬ ተባትላችን ነው በረሃው እንዳለ ሊገልጽልህ አሁን ከገለጽኩልህማ ችግር ሊመጣ ይችላል። ለቀማዳ ሊተላለፍ ስለሚችል እሺ ገባኝ ገባኝ። አሁን ምን አይነት ሁኔታ ላይ ነው ያላችሁት? አይ ደህና ነን። ያው እነሱ ጥሩ አቀባበል ያደረጉልን በጥሩ ሁኔታ ነው የተቀበሉልን። ያው ደህና ነን። እነሱ ወጣ ወጣ ብለዋል ወደ አካባቢ ያሉ በዘብ ነው ሁላችሁ ነው በረሃ ነው። ግን በረሃ ወደ መግለጽ ደግሞ በጣም ያስቸግራል። እንዴት አለ ይለጽል ለቀማደ ይሰማል። አሁን እኛም ተፈላጊ እኮ ነን። አሁን እና እኔ የሰማሁት የተወሰንም የኦሮሞ ብሔር ተወላጆችም በዚህ ከአስራ ሶስታችሁ መሀል እንዳሉ ነበር አሉን። የኦሮሞ ልጆች አምስት ናቸው። አምስቱ አሁን ሌላ ቦታ ነው ያሉ ከሄደ አይደሉም። ስምንቱ አማራ ልጆች ነን። የወያኔን መከላከያ ሰራዊት ከርታችሁ ስትወጡ አሁን የተቀላቅላችሁ የምትዋጉት ከአርበኞች ግንቦት ሰባት የነጻነት ኃይሎች ጋር ተቀላቅላችሁ ነው ማለት ነው? አዎ። በጣም ጥሩ። በቃ ተቀላቅለናል። አዎ
እንዴት ነው አጠቃላይ ስሜታችሁ ታዲያ? አሁን ካለው የዚያርበኞች ግንቦት ሰባት ኃይል ጋር እዛ ያለው ኃይል እንቅስቃሴው በአጠቃላይ ምን ይመስላል? ጥሩ ነው። ያው ለፍኝ የተቀበሉበት አቀባበል ነው፣ ትልቅ ምግባር ነው። ስለዚህ አሁን ከነሱ ጋር አብረን ነው እንቅስቃሴው። የመከላከያ ሰራዊት አባላት መሃል ስለ አርበኞች ግንቦት ሰባት እንቅስቃሴ ስለ ሰራዊት ያላችሁ አመለካከት ምን ይመስላል? ምን እንደፋደ ደግሞ የትና ደምቱ ጉዳይ ያለው ጥያቄ አራሳት እኛስ ቢሆን በስም ብለን ጉዳይ ምን ካለ ለወሰን ከነሱ ጋር ምን ጥላችን ይቻለው ጉዳይ ይሄ ጉዳይ አይደለም። እንተጀለነ ነው ዝራፍ ከለነ ሙጥሮ ይባላል። በቃ በዚታዩ በቋራ ይባላል፣ በአማጮ ታዩ ይባላል፣ በዚህ ማራገር ታዩ ይባላል። ይዱላለ ብዙ ችግር አለ። ስለዚህ ለዛ ሰው በጣም ችግር አለ። በጣም እንግዲህ እንደነ ሌሎችስና የእናንተን አራያ ተይዘው እየገባነው ነው። በተወሰነ ጊዜ እኮ ማላጀም እኮ ብዙ ሰዎችን እኮ እኛ መሰረቻና ወርደናል። ብዙ ሰዎችን ደብደናል። ብዙ ነገር አድርገናል። ያው በነሱ ምክንያት እኮ ብዙ ሰው እንኳን ተናል። ብዙ ስታም ለነፍሶች መታቀር እኮ ማሰርም ሞክረናል። እና ያ ሁሉ ነፍስ ቃል ገቡ እናንተ ተጣጣላችሁ ሳራችሁ ላስገቡ ያንስ እኮ እኔ እንኳን ምናራት እንደው ባልሳሳት ከሀያ ምናምን ደረክራሽ እኮ ገብቷል። እንደዚህ ወደ ምንድን ወደ ጫቆ ምን ይባል ሀገር ምንዳሽ አካባቢ ጭጋ ወረዳ አካባቢ በእነሱ ምክንያት ማለት ነው። ግን ወስራ ታበላላችሁ ታጠጣላችሁ የእነሱ ዘመድ ናችሁ እየተባለ ብዙ ሰው ታስሯል፣ ተደብድቧል አውቃለሁ። ይህ ራሴ በግዳጅ መልኮድቸ ብዙ ርጃው እያለሁ እና ይሄ ሁሉ ግን የኢሃደግ ሰራዊት ይሄን ሁሉ መከራ በህዝቡ ላይ ያደረሰም ቢሆን የአርበኞች ግንቦት ሰባት እንቅስቃሴ ስቲል እንደቀጠለ ነው። በየቦታው እንዳልከው ይፋፋማል ያለው እና ያንንስ እንዴት ታየዋለህ? እንግዲህ ሰራዊያ ዘበት ሞሪቶ ሳደርሶ የዋና ምን ጋር ምን እንደከረው በየቦታው እንግዲህ ሰራዊታ ደግ ይካተለ ነው። እንግዲህ እኔ ያልከው ወጣው ሌላው ደግሞ በዛው ውስጥ ያለው ደግሞ እንግዲህ ነገ ከነገ ወዲያ ደግሞ የሚያደርገው አይታወቅም። ያሳምን ይችላል። እኔም እኮ ሊደውል ይችላለሁ። ብዙ ባደኞች አሉ፣ ብዙ ማውቃቸዋል ሊመጡ ይችላሉ። ብዙ ወደዚህ የሚቀላቀል ሰው ሊኖር ይችላል እየገምታለሁ። እና ችግርና ምን ጊዜም እኮ እናንተ ልነግራቸው አልችልም። ታውቃላችሁ፣ በዚህ በኢህአዴግ ላይ ያለውን ተጽዕኖ ታውቃላችሁ። በአማራ ወርድ ያለውን ተጽዕኖ ታውቃላችሁ። ምን አድርጌ ላውራ ከቶ? ትክክል ትክክል ነህ። የወያኔዎቹ ሰራዊት የመዋጋት ሞራላቸው አጠቃላይ ስለዚህ ስለ ያለው የአርበኞች ግንቦት ሰባትን ሆነ የሌሎች ተቃዋሚ ኃይሎችን እንቅስቃሴ በአጠቃላይ የመዋጋት መንፈሳቸው ሞራላቸውን እንዴት ትገመግመዋለህ? እንግዲህ እስካሁን ድረስ ከገባው እስካሁን ብዙ ሙከራ አድርገናል፣ አልተሳካም። ለወደፊት ደግሞ እንግዲህ ብዙ ስራ እንሰራለን ብዬ አስባለሁ። እንግዲህ እናንተ አሁን የምታቅዱት እቅድ ይሄንን ትግል ተቀላቅላችሁ ወያኔን መዋጋት ነው ማለት ነው? ቅድምስ ጎላ ትግል አስጠልቀና ደ ወደዚህ የመጣ ነው። አሁንም ከነሱ ጎን ነው የምንሆነው። ምን ምክንያቱ እናንተን ባናውቃቸው እነሱ እናውቃቸዋለን። እነሱ ገዙ እነሱ ጋዚ እነሱ ደወደ ተፍ ሊመሩ ይችላሉ። በነሱ ቅድ ነው የምንራያለ ከአሁን ታ ጀምሮ በቃ በነሱ ነው ያለ ነው። ሌላ ምን ለአድማጮቻችን ልታስተላልፍ የምትፈልገው መልእክት አለ? አስር አለቃ በየነ ያው ማስተላልፈው ምናልባት ያው ችግር እንዳለ ታውቃለህ። ሌሎች ወንድሞችን ያው ወደ በራ እንደተበተኑ ነው ያው ለኢትዮጵያ ወታደሮች ምን ለኢትዮጵያ ህዝብ ማስተላልፈው ያው ታዲያ የሚባለው ማንኛውም አማራ ኦሮሞ ተብሎ እንደሚኖር ይታወቃል። ስለዚህ የብሔር ብሔረሰቦች መብት የለም ብቻን የሚያዘን ስለዚህ በዚህ ምክንያት ሁላችንም እስኪ ወደዚህ ወጣ የምንለውስ ለውጥ እናገኝ እንደሆን ምናልባት ጊዜ ነው ማስተላልፈው። አድማጮች እየተከታተላችሁት ያለው ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። በግብር ሳቢያ የተነሳው ተቃውሞ አሁንም እንደቀጠለ ነው። በአዲስ አበባ መንግስት የኃይል እርምጃውን አጠናክሮ ቀጥሏል። በተለያዩ ቦታዎች ግጭት እንደተፈጠረም ዘግይቶ የሚወጡ መረጃዎች አመልክቷል። በአዲስ አበባ በመርካቶ፣ በላፍቶ፣ በተክለ ሃይማኖት፣ በቄራ አካባቢዎች አሁንም ሱቆች እንደተዘጉ ነው። የተዘጉት ሱቆች እንዲከፈቱ በመንግስት በኩል ከፍተኛ ማስፈራራት እየተደረገ ነው። አንዳንዶቹ በኃይል እንዲከፍቱ ተደርገዋል። በአባ ኮራን ሰፈር በነጋዴውና በመንግስት ታጣቂዎች መሃል ግጭት መፈጠሩ ተሰምቷል። ከአባ ኮራን ሰፈር እንጀምራለን። መርካቶ አባ ኮራን ሰፈር አካባቢ ባጭሮች አሁን እዚህ አካባቢ በጣም ፖሊሶች ሰው የሚደበደቡ እየጣሁን ያልተፋቶ ማለት ነው። ተዘግቶ ነበረ ማለት ነው። ሱቅ ተዘግቶ ነበረ ማለት ነው። እና በዛ ሰበብ ሁለት ፖሊሶች ነበሩ መጀመሪያ መጡት። ከነሱ ጋር ሲደባደብ ህዝቡ መቶ ሲያባያቸው ደውሎ ፓትሮል ጠሩ። ፓትሮሉ እየመጣ እየጫን ያለው ህዝቡ ማለት ነው። አሁን ከምሽት ይህን የተጀመረው ይህን መሰለ ያለው ነገር ተቃውሞ ሲያሰማ ነው። ሲጮ ሲደባደብ ነበረ። ሲደባደበ ሌላውም ሰው ፖሊሶችን ሲደባደብ ድንጋይ ሁሉ ነበር ሲወረወር ነበር። ድንጋይ የት እንደሚመጣ አይታወቅም። ድንጋዩ
አድማጮች በአማራ ክልል እንደዚሁ ያ አድማውን ቅስቀሳ አሁንም ባንዳንድ አክባቢዎች እየታየ ነው። በተለይም በሸበል በረንታ ወረዳ አምስተኛ ቀኑን ያስቆጠረው የነጋዴዎች አድማ እንደቀጠለ ነው። ሰባት ነጋዴዎች መታሰራቸው ተገልጿል። የነጋዴዎቹ መታሰር ነዋሪውን አስቆጥቷል። ወደዚያም ስልክ ደውለናል። ማርያም ነገን ያድማው በከተለ ነው። ምንም ነገር እየተከፈተ የለም። እነሱ ማልዳቻ ማፈራራት ተማሽ ይደርሳል። ያ መነሻል የነበረው ነገር አይ ደግሞ የደኑር የደባትን ይከናትልን ነበር። እነሱ ነገሩን ባለመቀበል እኛ አንቀልጥም። መጀመሪያ ላይ እንቀልጣለን ነበር ያጠዋቸው። አሁን እንቀልጣው በመብራት ለሚሰሩ ነገሮች ብቻ ነው። እንተከሙ ነገሮች ብቻ ነው እንቀልጥ። ያንንም እንግዲህ አንዳሬ ጀምሯል። አክራይነት ጀምሮ ያው ብዙ እንግዳለ ነው። ምንም ነገር ከተከፈተ የለም። ምንም ስራ የሚሰራ ነገር የለም። ካንደከን ነገር እየተበተበ ይያያል። አሁን እነሱ ያረጉት ያለ ቅዳሜነት አንድ ስራፈርጉን በወለት አንደዚሁ ምንም በመመለከተው አስት ወሰጠ የለ እንደ ሪጀናሪ ከመናሪያ ላይ አንድ ሰው ወሰዱት ነውን ሰጥተው አሁን ትላንትና ሰዎቹ አስገብተዋል። እነዛንም ያደርበት ወይም ደግሞ ከመኖሪያ ቤታቸው እየሄዱ ለልጅ ላይ ነው እየወሰዱ ያለ አፈና ማለት ነው። አሁን ያው ህዝቡ ዛሬ እንደተስቦ ነበር የወሰነ ውሳኔ እነሱ ተፈታሰሩ ፈርም እኛ የምናደርገው ነገር የለም። እነሱ እኛም አሁን ቀጣይ ስልዝርዞች ተፈታ ስለዚህ በሸበል በረንታ ሱቆች መደብሮች በአጠቃላይ የንግድ እንቅስቃሴው ቆሟል ማለት እንችላለን? አዎ ቆሟል። ምንም ነገር የለም። ዛሬም እንቅስቃሴ ፖሊሶችና ያንዳንድ ባለስልጣናት እየዞሩ ያክስ ሞክሮ ነበረ። የከፈተላቸው አካል የለም። ምንድን ነው የሚሉት? አሁን እንግዲህ ግብር ተጨመረብን ነው፣ ስለዚህ መክፈል አንችልም፣ ሱቃችንን እንዘጋለን ብለው መብታቸው ነው ተግባራዊ እያደረጉ ያሉት። ምንድን ነው የሚሰጧቸው ምላሽ? ይቀራል እያሉ ነው ወይስ ሌላ አማራጭ እያቀረቡ ነው? ምንም ሌላ አማራጭ የሚገርብ ነገር የለም። አማራጭ ከሆነ አላቀረቡ እነሱ እያለ ያለ እንቀንጣለን ቀንጠናለን ምናምን ነው። ዛሬ ላይ ያው ከታክባላ ወረቀት ተመለከት ሙከራ ለለተን ቆረጠን ምን ማሻ ያለ ተሻለ ነገር ነው። ስለዚህ ይቀጥላል ማለት ነው አድማው? ይቀጥላል። ያው ትላንትና ዛሬ እንደዚህ ትምለ ከመንገር ላይ ያናጠሉ ሰው ይወሰዱ ነው። ሰባት ሰው ደሳለ አሁን ወደተሩ ነው ወይ ደግሞ ማስተካከል ታኛ ማንሸት እንደሚለ ዛሬ ላይ የዞሩ ጉዳይ እዛ ላይ ሰውንዶ ይከፍ ያረጉ ግን እዛ ላይ አለን ከነነሱ እንትን ሰውን ከፍሮ ይቆማ እነሱ የረሱልለት ዘጠየረ ነው ያሸጉትም አለ። ህብረተሰቡስ ከነጋዴው በተጨማሪ በአንዳንድ ቦታዎች ህብረተሰቡም ተቀላቅሎ ምክንያቱም ጉዳዩ በቀጥታም ይሁን በተዘዋዋሪም ትልቅ ጉዳት የሚያመጣው ህብረተሰቡ ላይ ነው። ምን ያደርገ ነው ህብረተሰቡ? ያው እኛ በነጋዴ ማህበረሰብ ስለተከሰተ እኛ ወለ ነው የቆማ ያለ እኛ ያውን መናራ ከባይ ማሉ ራሳቸውን ስለሆነ መኖር መችል ምናምን ህዝቡ ተሰባይነት ስራ እየሰራ ነው እየተደ ወደ ለቤት ያለባቸው ዛሬ ላይ እነሱ ያደረጉት ነገር እንዳለ የቀረንም የድዋ ከተማ እንዳለ ፖሊስ ወጥቶ የንግድ ጽህፈት ቤት ሰራተኞች እንዳሉ በአንድ ላይ ደግሞ እነሱን እየተጠበቁ ወረቀት እየተበተነ ነው። አሁን ዝም ብሎ ማስተካከል ማለት ነው። አስተዳዳሪው አስተካከለ የንግድ ዘርፍ ኃላፊው አስጨነቅ አለ። እነዚህ አንዳንድ በስልጣን ላይ ያሉ አካላት የህዝቡን ምንነት ማምን ለማጣራት እያሉ አብረው እየዞሩ ከሸበል በረንታ ሌላ በዙሪያ ያሉ ከተሞች ስለ እነሱስ መረጃ አላችሁ? አዎ በሸበል በረንታ የቀየዱ አውጭ ሸበል የሚባል
በጣም ነው ማመሰግነው። ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ ስርጭታችን እንደቀጠለ ነው። ዛሬ ህዝባዊ ወያኔ አርነት ትግራይ የሚመራው መንግስት ከ20 በላይ የመንግስት ባለስልጣናትና ነጋዴዎችን በሙስና ማሰሩን አስታውቋል። ነጋዴዎቹ በዝርዝር በስም አልታወቁም። ባለፈው ታሳሶርም በተመሳሳይ ከ130 በላይ ነጋዴዎችና የመንግስት ባለስልጣናት መታሰራቸው ተገልጾ ነበር። እነማን እንደሆኑ ሳይታወቅ ወራት ከቆየ በኋላ ዛሬ ሌሎች መታሰራቸው ነው የተገለጸው። ጉዳዩ በሁለት ምክንያት እየተነሳ ነው። በመላው ኢትዮጵያ እየተካሄደ ያለውን የነጋዴዎችን አድማ ትኩረት ለማስቀየስ ሊሆን እንደሚችልም ይነገራል። ይህን መነሻ በማድረግ ምናላቸው ስማቸው ከቀድሞ የፖሊስ ሰራዊት ከፍተኛ መኮንን ከነበሩት ከአቶ አበረ አዳሙ ጋር ቆይታ አድርጓል። ወደዚያው እናልፋለን። አመሰግናለሁ መሳይ። በሙስና ወንጀል የተጠረጠሩ 34 ከፍተኛ የመንግስት ባለስልጣናት፣ ባለሀብቶችና ደላሎች በቁጥጥር ስር መዋላቸውን በኢትዮጵያ ያለው አገዛዝ አስታውቋል። እንደዚህ አይነት እስሮች በተደጋጋሚ እየተካሄዱ እንደሆነ ሲገለጽ ነው የነበረው። እስካሁን ግን ብዙ ጊዜ ስማቸው ሲጠቀስ አይታይም። ነገር ግን በፌደራል መንግስት ባለስልጣን፣ በአዲስ አበባ መንግስት ባለስልጣን፣ በስኳር ኮርፖሬሽንና በገንዘብ ኢኮኖሚና ትብብር ሚኒስቴር ያሉ ባለስልጣናት የነበሩ ናቸው የታሰሩት እየተባለ ነው። ከዚህ ጋር ተያይዞ የቀድሞ የፖሊስ መኮንንና በአሁን ጊዜ በስዊድን የህግ ሳይንስ ባለሙያ የሆኑትን አቶ አበረ አዳሙ በስልክ መስመር ላይ አግኝቻለሁ። ጤና ይስጥልኝ አቶ አበረ። አመሰግናለሁ። እንደው እስኪ በተለይ በዚህ አሁን ባለው አገዛዝ ስርም በፖሊስ መኮንንነት አገልግለዋልና እንደዚህ ባለስልጣናት ሲያዙ፣ ሲታሰሩ ወይም ምርመራ ሲደረግባቸው የሚደረጉ አካሄዶችን፣ ሂደቶችን ያውቃሉና እነዚህ 34 ከፍተኛ የመንግስት ባለስልጣናትን ጨምሮ ባለሀብቶች፣ ደላሎች ተያዙ የተባለበትን መንገድ እንዴት አዩት? ምን ማለት ነው? በዚህ ጊዜስ እንዲህ አይነት መግለጫ ሲወጣ ምን ያህል እውነተኝነት አለው? እስኪ ከዚህን ጀምር። ቴክኒካል ወደ ሆነ ኦፕሬሽናል ወደ ሆነ ነገር ከመሄዳችን በፊት እኔ እንደው አንድ ለአድማጮች ግልጽ መሆን አለበት ብዬ የምለው ነገር አለ። ይሄ ወያኔ ሙስናና የወያኔ የውስጥ ፖለቲካው ምንና ምን ናቸው የሚለውን ማየት መፈተሽ የሚያስፈልግ ይመስለኛል። እና ሁልጊዜ ወያኔ ራሱ ወያኔ ማለት ራሱ በመጀመሪያ ደረጃ ሙስና ማለት ነው። ሁላችሁም እንደምታውቁት እነ ስብሐት ነጋ በረሃም እያሉ አፈርን እህል ነው እያሉ ሲሸጡ የነበሩ ናቸው። በማጭበርበር የተካኑ ናቸው። ከዛ ጊዜ ጀምሮ የአገር ሀብት፣ የአገር ቅርስ በየወረሩበት አካባቢ ሁሉ እየዘረፉ ሲሸጡ የነበሩ ሰዎች ናቸው። እና ድርጅቱ ኔቸሩም ተፈጥሮውም ወንጀለኛ ነው። ከዛ ከሚገለጥባቸው ወንጀሎች አንዱ ዘረፋ ነው፣ ሙስና ነው። ይህም በዝልመት የሚባለው ማለት ነው በትልቁ። ከዛም ወደ መንግስትነትም ከመጡ በኋላ ሁልጊዜ የፖለቲካ ችግር ሲያጋጥማቸው በፖለቲካ ምናልባትም የሚቀናቀኗቸውንና በተለይ ደግሞ ለህወሀት የስልጣን አደጋ ሊሆኑ ይችላሉ የሚሏቸውን ሰዎች የሚያጠቁበት ትልቁ መሳሪያቸው ይህ እነሱ ሙስና ብለው የሚጠሩት ግን ደግሞ በዋናነት መተዳደሪያቸው መኖሪያቸው እስኪላቸው የሆነው ነው። እና እኔ ወያኔ ማለት ራሱ ሙስና ነው፣ ሙስና ማለት ደግሞ ወያኔ ናቸው። ልዩነት የላቸው። ግን የእኛ ማህበረሰብ ብዙ የተቋማትን ሚናና የተቋማትን አገልግሎት በሚገባ ስለማይጠቀም ተቋሞቹም በሙሉ የፍትህ ተቋሙም ብትለው ለምሳሌ ፖሊሱ፣ ደህንነቱ፣ መከላከያው፣ ፍርድ ቤቱ በሙሉ በእነሱ ስለተወረረ እነዚህን ተቋሞች ተጠቅመው የእነሱን የፖለቲካ ሰርቫይቫል ወይም መስረት እየተቀሙባቸዋል። እና ከዛ አንጻር እንደዚህ በፖለቲካ በተወጠሩበት ሰዓት ላይ ሁልጊዜ እንዲህ አይነት ጉዳይ ይዘው ይመጣሉ። ይሄ ግልጽ መሆን አለ። በዚያው በፖለቲካ ጉዳይ ደግሞ ስትመጣ የወያኔ አወቃቀር ጥምር ኮሚቴ የሚባል በመንግስት ውስጥ ሌላ መንግስት የሆነ ሀይል አለ። ብዙ ሰው ስለዚህ ጉዳይ ብዙ ሲነሳ አልሰማም፣ ግን መነሳት አለበት። ያ ምንድን ነው? ጥምር ኮሚቴ ማለት ደህንነት ኃላፊው ጌታቸው አሰፋ ማለት ነው፣ የመከላከያ ኤታማዦር ሹሙ ሳሞራ፣ ከዛ የፖሊስ ኮሚሽን በዋናነት፣ ከዛ በኋላ ከኢህአዴግ በዋናነት ህወሀት ከፖለቲካ ክንፉ እና የፓርቲ ኢንቴሊጀንስ አላቸው። እነሱ አንድ ላይ የሆኑና እነዚህን ሰዎች ያጠናሉ። እነዚህ ሰዎች ሲጠና ለምሳሌ ይህን ኦፕሬሽን ከማድረጋቸው በፊት እንደሆነ የሚያደርጉት መጀመሪያ ዝርዝር ያወጣሉ። እነማን ናቸው እነዚህ ሰዎች? በእርግጥ አሁን የምትላቸው ሰዎች በሙስና ውስጥ ምንም ጥያቄ የለውም። በሙስና ውስጥ ያልገቡ ከሆነ በመጀመሪያ ደረጃ ቲፒኤልኤፍ ወይም ህወሀት ወይም ሌላ እነሱ የሚሏቸው አጋር ድርጅቶችም ሊሆኑ አይችሉ። እንዳልኩ ቅድም ስርዓቱ ራሱ በሙስና የተገነባ ስርዓት ስለሆነ ከሙስና ውጭ የሆነ ስርዓት እዛ ውስጥ ሰው ወይም ግለሰብ አታገኝ። ግን ምንድን ነው ለፖለቲካ አደገኛ መሆናቸውን ለመለየት ማነው ወዳጅ ማነው ጠላት የሚለውን ነገር ያጠኑና እከሌን ብንይዘው እከሌ ይደነግጣል፣ ማነው ደፋር ማነው ፈሪ፣ ከግለሰቡ ባህሪ ድረስ ወርዶ ይጠናል። ያ ከተጠና በኋላ ነው ወደ መያዝ የሚሄደው። ይህን ብንይዘው ሌላው ይደነግጣል፣ ሰጥለጥሎ ይገዛል። እና ትልቁ ይሄ
የፖለቲካ መሳሪያ ነው። አሁንም እነዚህ ሰዎች የሚያዙት በዚህ መንገድ ነው። የሰዎቹን ማንነት ለመገመት አሁን አስቸጋሪ የሆነበት ሁኔታ ነው ያለው። ስማቸውን ለመጥቀስ አልፈለገም አሁን በኢትዮጵያ ያለው አገዛዝና እነማን ሊሆኑ ይችላሉ? ለምሳሌ አሁን በስኳር ኮርፖሬሽን ተብሏል፣ መንገዶች ባለስልጣን ተብሏል። ስኳር ኮርፖሬሽን ብዙ ጊዜ አቶ አባይ ጻህዬ ይጠረጥራሉ። እና አቶ አባይ ጻህዬ ሊኖሩበት ይችላሉ ተብሎ ይታሰባል? አይ ትክክለኛ በኮራፕሽን ከሆነ የተያዙት በርግጥ አባይ ጻህዬ ይኖርበታል። እሱ ብቻም አይደለም፣ እነ ክንፈ ዳኘው የዚህ ኢሚቴፉ ሰውዬ ለሳሙራየኑ በደሃ ልጆች ደም ዶላር እየበየፈኑ የሚቆጥረው እነ ሳሙራየኑ እነዚህ ሁሉ ይኖርበታል እያስባል። እነሱን ደግሞ መያዝ እነሱን ማሰር ደግሞ ህወሓትን ማሰር ማለት እና ይሄ ይቻላል ወይ ነው አሁን እኮ ጥያቄው። እኔ እንዳልከው ሰዎችን አሁን አናውቃቸውም፣ መቼ እንደሚያሳውቁም አላውቅም፣ አናውቅም። ሁላችን ምናልባት በግላችን ማጣራት አድርገን እናውቃቸው እንችል ይሆናል። እና እነዚህ ሰዎች አሁን እንዳልከው አንተ በትክክል በኮራፕሽን ሊያዙ ከሆነ የስራቱ ቁንጮ የሆኑት እነዚህ ቅድም በስም የጠቀስካቸው ግለሰቦች ናቸው መሆን የሚገባቸው። ግን ይሆናሉ ወይ ነው ህወሓት ራሱን ያስራሉ ወይ ነው ጥያቄው። ህወሓት ራሱን ይመረምራሉ ወይ ነው። በሙስና የሚጠረጠሩ ሌሎችም አሉ። ለምሳሌ እነ አቶ ስብሃት ነጋ እንደተባለው፣ ወይዘሮ አዜብ መስፍን፣ እንዲሁም በሜቴክ እነ ጀነራል ክንፈ ዳኘው በብዙ ጊዜ የሚነሱ ሰዎች ናቸው። አሁን ግን ታሰሩ የሚባሉት የፌዴራል መንገዶች ባለስልጣን የስራ ኃላፊዎች፣ የአዲስ አበባ መንገዶች ባለስልጣን የነበሩ ከፍተኛ ባለስልጣናት፣ እንዲሁም ስኳር ኮርፖሬሽንና የገንዘብና ኢኮኖሚ ትብብር ሚኒስቴር ነው። እነዚህ ሰዎች እዛ ውስጥ እንዳሉ የሚያሳይ ነገር የለም። እና አንደኛው የሚያስርበት አንዱ የሚታሰርበት ምክንያት ምን ሊሆን ይችላል ታዲያ? አሁን ሁሉም ሙሰኞች ናቸው ከተባለ በስርዓት ውስጥ ያሉ ባለስልጣናት እንደው አስቀድሞ መገመት እንዳይሆን ወይም ስፔኩሌት ማድረግ እንዳይሆን እንጂ ይህ አይነት ጉዳይ ቅድም ለማለት እንደሞከርኩት የወያኔ የፖለቲካ ጨዋታ ነው ብዬ ነው ማምነው። ከአሁን በፊትም እኮ ብዙ ባለስልጣኖቻቸውን አጥረው ያውቃሉ። የሚያስሯቸው ደግሞ በነበራቸው የፖለቲካ አቋም እና ልዩነት እንጂ ሪኒ የቀሩት አንዱ ተቆጣጣውስ ከሆነ ስብሀት ራሱ ተናግሯል። መቶ ሺህ ብር የበላውን ትተን 10 ሺህ ብር የበላውን እናስራለን ብሎ እኮ በአደባባይ ተናግሯል። ራሳቸውን እኮ ይነግሩሃል። ግን ምንድን ነው እኔ አንዳንድ ጊዜ አንደኛ ማህበረሰባችን መታለሉ ማቆም አለበት። አሁን በዚህ ውዥንብር እነሱ የፖለቲካ ክስ ለማግኘት ብሎ ሊሆን ይችላል ይህን እያደረጉት ያሉት። በእርግጥ ቅድም እንዳልነው እነዚህ ቅድም አንተ የተከታቸው እነዚህ የተከትናቸው ግለሰቦች ታስረው ከሆነ ከአባይ ሳየ ጀምረው ማለት ነው፣ በእርግጥም የኃይለ ማርያም ጠቅላይ ሚኒስትርነት ፋንክሽናል ነው ማለት ይቻላል። ያ ግን ይሆናል ወይ? አሁን እንደው አስቀድመን ገምተን እንደው እንዳንሳሳት መጠንቀቅ ስለሚያስፈልግ እነማን ናቸው እነዚህ የታሰሩ? ግን በመሰረታዊነት እኔ እንደው ካለኝም ልምድ ካለኝም በወያኔ ላይ ካለኝም ግንዛቤ ግን እነዚህ የሚታሰሩ ሰዎች አንደኛ እንደዚህ በኮራፕሽን እኮ ሊሆን ይችላሉ የሚታሰሩ ሰዎች፣ ምንም ጥያቄ የለውም እኮ። ግን ኮራፕቶች እነሱ ብቻ ናቸው ወይ እኮ ነው ጥያቄ። አሁን 34 ሰዎች ናቸው የተያዙት የተባለ እንዳለ መዋቅሩ የወያኔ መዋቅር መከላከያውንም አየር መንገዱንም ጉምሩኩንም ይታየ ሲመራው የነበረው ስኳር ኮርፖሬሽን ከአንዱ መስሪያ ቤት እንኳ በመቶ የሚቆጠር ሰው ኮራፕት የሆነ ሰው አለ። 30 ከኒ በጣም የውጭ ከሆነ መስሪያ ቤቶች 30 ሰው ብቻ ነው ወይ ኮራፕት? በዛ ላይ ደግሞ ደላላም ተጨምሮበታል። ደላላዎችንም ሊያስተባብረው የነበሮችንም ነጋዴዎችንም ምናምን ነው የሚለው ያለ። ይሄ ማህበረሰቡን ለማታለል ይህንን ስንል ቅድም እንዳልከውት እነዚህ የተያዙ ሰዎች ከኮራፕሽን ነፃ ናቸው እያልኩ አይደለም፣ ግን ለማህበረሰቡ ለወሬ ለዜና ሌላውን ደግሞ ለማስፈራራት በአሁኑ ጊዜ የግብር ጫና በህብረተሰቡ ላይ መማረር ስለፈጠረ በርካታ የኢትዮጵያ አካባቢዎች የአድማና አመጽ ሁኔታ አለ። ህብረተሰቡ ውጥረት ውስጥ ነው ያለውና ስለዚህ አሁን ይሄንን አጀንዳ አድርጎ በማንሳት የተወሰኑ ባለስልጣናትን በመያዝ የህዝቡን አቅጣጫ ለማስቀየር የታሰበ ሊሆን ይችላል ተብሎ ይታሰባል። ምንም ጥያቄ የለውም። እኔ በዛ ነው የማየው። እንዳልኩት የፖለቲካ አቅጣጫ መተንፈሻ ቀዳዳ ለማግኘት ሲሉ የፈጠሩት ማምታቻ ነው። ሁልጊዜ ቁማር እኮ ነው የወያኔ ፖለቲካ መ ሁላችሁም ታውቁታላችሁ። ሁልጊዜ ቁማር ነው የሚጫወቱ። የሆነ ነገር ዜጋ ያሳያል፣ ሌላውን ተጎን ተኋላ ይወስዳል። አሁን እነዚህም ባለስልጣኖች እየያዝን ነው፣ እንደዚህ እየሰራ ነው መንግስት፣ ይህን ያህል ሰው ያዝ፣ ይህን ያህል ንብረት አስመለስን። ገና ሰሞኑን ዜናው በሙሉ ስለ እነዚህ ሰዎች ነው የሚሆነው። ሰው አየን ሌላውን ጋፍ ብሎ እነዚህን እንዲያየ ማድረግ ከማህበረሰቡ ወሬውን አሁን የተፈጠረውን በዚህ በግብር ምክንያትም በሌሎች በየክልሎች በተነሱ ትልልቅ ጥያቄዎች የተወጠረውን የፖለቲካ ችግር ለማርገብ ጊዜ ስጡን እያስተካከልን ነው የሚል መተንፈሻ ቀዳዳ ለማግኘት ነው አንዱ። ሌላው ደግሞ እነዛን ስናስር ሌሎች የፖለቲካ ጥያቄ የሚያነሱ በውስጣችን ያሉ እነሱንም አንገት እናስደፋለን። ምክንያቱም ከቆራሽነት ሳይሆን ስለሌለ አንዱን ስታስረው አንዱ ይፈራል፣ አንዱ ይደነግጣል። እዛ እስከ ግለሰቦች የባህሪ ጥናቱን ይሄዳሉ ያሉ ቅድም ለዚህ ነው። ለምሳሌ ደፈር ደፈር ያለውን ያስሩና ፈሪውን ያፈሩታል። ፈሪው ሰው ለጥሎ እንዲገዛ ያደርጉታል። ለተወሰነ ጊዜ ለእነሱ አንድ ቀንም እድሜ ነው፣ ሁለት ቀንም እድሜ ነው፣ እንኳን ወር እንኳን አመት። እና ከዛ አንጻር የተ
ዛሬ ሙስሊና ኢትዮጵያ ውስጥ ቢጠፋ ቁጥቴ እንደሰም ይባል የለም እና ማህበረሰቡ ሆነ ተቃዋሚው ኃይል እነሱ ይሰሩ ጥሩ ነው ማሰራጨው ጥሩ ነው እነዚህ ደግሞ ትልቁ ወያኔ ትንሹ ወያኔ ሲያስረልህ እኛ ደግሞ ይሄ ተቃዋሚው ኃይል ደግሞ ትልቁ ወያኔ ላይ ይመራል ጥሩ እኮ ነው ኃይል ያዳክማል ቀላል አይደለም ያን ማድረጋቸው ጠቀሜታ አለው ለፕሮፓጋንዳ ተቃዋሚው ኃይል በዚህ ውስጥ ገብቶ ሊሰራው የሚችለው ነገር ካለ አቅዶ ይሰራ ካለ ትልቅ ጠቀሜታ አለ እንጂ ትልቁ ወያኔ ትንሾችን ነው እያሰረ ያለ በዚህ ማህበረሰቡ ከጀመረው ትግል መዘናጋት የለበት ዋናው ዓላማው ግን የማህበረሰቡ የተጀመረው ጊዜ ስጡ ንባካችሁ ብሎ ለመለመን የግድ አንድ የሆነች አጀንዳ መፍጠር አለብህ አየህ አጀንዳ ካልፈጠርክ በምን ላይ ትወያያለህ ያው እየሰራን ነው በዚህ ምክንያት በዚህ ምናለ ለምሳሌ የስኳር ኮርፖሬሽኑ የስኳር እጥረት አለ በአገሪቱ አጠቃላይ የመንገድ ባለስልጣን ነው የአቅርቦት ችግር አለ በብዛት ማሽኖች በብዛት እነዚህ ከውጭ ሀገር የሚገቡ ማሽኖች በብዛት የሚገቡት በኢትዮጵያ መንገዶች ባለስልጣን በኩል ነው እነዛ በየክልሉ በአጠቃላይ በብሔራዊ ደረጃ የአቅርቦት ችግሮች አሉ እነዛን አሁን ይሁን ያደረጉት እነሱ ነበር እያሉ ማህበረሰቡ ድረስ ወደ ታች እያወረዱ መወያያ አጀንዳ ያደረጉታል ካድሬዎቻቸውንም በዚህ ቢዚ ያደረጓቸዋል በእነሱ ላይ ያምት የነበረ በእነሱ ላይ ጥያቄ ሲያነሳ የነበረ የራሳቸው ካድሬ በዚህ ስራ ይጠመድና ህብረተሰቡን አሳምኑና ራሳችንን ማዳን አለብን የሚል አጀንዳ ነው የፈጠሩት አሁን ያን አጀንዳ ደግሞ እንደ አጀንዳ ለመጠቀም አንድ መወያያ ሊታይ የሚችል ነገር መፍጠር አለበት ይሄ እኮ ትዕይንት ነው ተውኔት ነው እና ያን ተውኔት መፍጠር አለበት ወያኔ ሁልጊዜ ያንን ነው የሚያደርገው እንጂ ሌላ ሀገር ተቆርቁሮ ለፍትህ አዝኖ ለፍትህ ተቆርቁሮ ቢሆን ኖሮ እስካሁን ድረስ ምናልባትም ወያኔ የሚባል ምድር ላይ አይኖርም ነበረ ሌላ አቶ አበረ ከዚህ ከምርመራ ወይም ከዚህ ሰዎችን ከማሰር ጋር ተያይዞ እርሶም የፖሊስ መኮንን ነበሩና አሁን በተሰጠው መግለጫ የነዚሁ 26 ባለስልጣናት 7 የግል አንድ ደላላ ተብሎ የተጠቀሱ 34 ሰዎች ቤታቸው ተበርብሮ በሚሊዮኖች የሚቆጠር ብር ዶላርና ዩሮ ተገኝቶባቸዋል ተብሏል። እንደዚህ አይነት ገንዘቦች በቤት ውስጥ የማስቀመጥ እንደዚሁ ደግሞ በስርቆት የተገኘን በዚህ ሁኔታ ማስቀመጥ የሚለው ነገር የሚያስኬር ነገር ነው ቤታቸው ውስጥ እንዲሁ ዝም ብሎ ሊገኝ ይችላል ይሄን እንዴት ያዩታል? ጋንዳር ወንጀል ነው አንተ የማይገባህን ንብረት በጌታ አስቀምጠህ ከተገኘህ በጣም ተሰረቀው ሌባ ነህ ሌላም ሰው አንተ ጋር ካስቀመጠው የሌባ ተቀባይ ነህ በኢትዮጵያ ህግ ወንጀል በህግ ስታየው ማለት ግን ኢትዮጵያ ውስጥ ይሄ ይሰራል ወይ ነው ወያኔ ጋር ይሄ ይሰራል ወይ ነው በየስራታቸው አለ እንዲ ዶራ ሴንተር ሰው የሚተኙትና የሚያድሩት አሁን አየህ ቅድም እንዳልኩ ነው እነሱም ወንጀል ሲፈልጉ ሰዎቹን ይህንን ኤግዚቢት ነው ይሄ ማስረጃ ነው በመጀመሪያ ደረጃ ይሄ ነገር ራሱ ዛሬ ተያዙ ተባለ ዛሬ ሆኖ ቀው ተገኘ ተባለ ምርመራው መቼ ነው የተካሄደው ሪሊ ፍርድ ቤት ውስጥ በደንብ የነዚህ የታሰሩትን ሰዎች ሂደት ይከታተለዋል ወይ ያውቀዋል ወይ ፍርዱስ በሚስጥር የፍርድ ቤት የመበርበሪያ ትዕዛዝ ማውጣት ይቻላል የኢትዮጵያ ወንጀለኛ መቅጫ ይፈቅዳል ያን አድርገው ሊሆን ይችላል ግን ገና ምርመራ ሳይካሄድ ገና ፖሊስ ጣቢያ ተያዙ ከመባላቸው ቀው ተያዘ የሚለው ነገር ራሱ የዜናው ተከታትሎ መምጣት ራሱ እዛ ውስጥ ከፍተኛ የሆነ የሰብአዊ መብት ጥሰትም እንዳለ ታያለ ያ ማለት ምንድነው እቃው ለምን ተያዘ አይደለም እቃው ሲያዝ ሰዎችም ሲያዙ ፕሮሲጀሩ የህጉ ፕሮሲጀሩ ራሱ ተጠብቆ ነው ወይ ይሄ ስራ የተሰራው እና ይልቅ እንደዚህ አይነት ነገር ሲደረጉን ጊዜ የሆነ ጦርነት ላይ ያለህ ነው የሚመስለው እና የተረጋጋ ስርዓት አታይ የተረጋጋ የሰከነ መንግስትና ህግ ያለበት ስርዓት አታይ እንደዚህ አይነት ነገር ላይ ውጊያ ውስጥ ያለ ጦርነት ላይ ያለህ ነው የሚመስለው እና ደግሞ የሚያሳየው የመንግስት ያለው የመንግስት መዋቅር ፈጽሞ ደካማ መሆኑን ህግ የሚባለው ነገር እዛች ሀገር ላይ ወረቀት ላይ እየሰጠረ ተራቃል እንጂ ትርጉም ያለው የሚናቀስ የሚቀጣ የሚያርስ የሚያስተምር አለመሆኑን ያሳያል እንጂ ሰዎችን እንዳልከው አንድ ያንድ ሾ የሁለት ሺህ ብር ደሞዝተኛ ሰው በሚሊዮን ወይም በመቶ ሺህ የሚቆጠር ገንዘብ ቤቱ ካለ ከየት መጣ ያ ገንዘብ ቨሪፋይ ማድረግ አለበት ወይ ማስረዳት መቻል አለበት ያ ገንዘብ ከየት እንደመጣ በመጀመሪያ ደረጃ ቤት ውስጥ ለምን ያስቀምጣል ያን ያህል ገንዘብ እና ምንም ሳይቀለ የተፈታ እኮ ነው ወንጀልነቱ ግን እነ ታሞራ በሳምሶን አይታቸው ብር ሞልተው ነው በየኪዮስኩ ሲዞሩ የሚውሉት የሚያድሩት በውያኔ ውስጥ ዘንድ ይህ ምን ማለት አይደለም በትክክለኛው በህግ መርህ ካየኸው ግን ወንጀል ነው ጥያቄ የለውም በሙስና ወንጀል የተጠረጠሩ 34 ከፍተኛ የመንግስት ባለስልጣናት ባለሀብቶችና ደላሎች ተይዘዋል ታስረዋል መባሉን ተከትሎ የቀድሞ የፖሊስ መኮንንና በአሁኑ ጊዜ በስዊድን የህግ ሳይንስ ባለሙያ የሆኑት አቶ አበረ አዳሙ ነበር አስተያየታቸውን የሰጡኝ። አቶ አበረ ለሰጡኝ አስተያየት በእሳትና በአድማጮች ስም እጅግ በጣም አመሰግናለሁ። እኔም አመሰግናለሁ እሳትና ምናላችሁ። አድማጮች እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። በ571-305-1637 የላካችኋቸው መልእክቶች ቀጥለው ይቀርባሉ። እናይስጥልኝ ኢሳቶች እንደምን አላችሁ? ደህና ናችሁ ወይ? እንደምን ናችሁ?
የልብትርታችንና የኢትዮጵያ ህዝብ በተለይም ውጭ ላለው የልብትርታ የሆናችሁ በተለይም ለኛ ውጭ ላለ ነው ምንም አይነት ኢንፎርሜሽን ለማይደርሰን በእናንተ አማካይነት ኢንፎርሜሽን ይደርሰናል። እኔ አንድ መልእክት አለኝ። ለዚህ ሰሞኑን ለተፈጠረው ግርግር መልእክቶች አሉኝ። ሁለት አይነት መልእክቶች ናቸው። ህዋት ያደ የሚጠቀምበት ዘዴ የረቀቀ ዘዴ ነው። የኢትዮጵያ ህዝብ ይሄንን ያውቀዋል፣ ግን መወጣት ነው ያጣተው። እንዴት ነው? ባለፈው ወር መግቢያ ላይ ወይንም በመሃሉ ላይ አዲስ አበባ ለኦሮሚያ ልዩ ጥቅምና ለኦሮሚያ የሚሆን ህግ አውጥተናል በስራ አስፋጅ ኮሚቴው ወይንም ደግሞ በካቢኔቱ በኩል ተፈርሟል አለ። ተፈጽሞ ለፓርላማው ይቀርባል ብሎ አወራ። በዛ ላይ ግርግራ በዛን ጩኸታ በዛን ፍራቻ ትንሽ እንትን ሲለው ምን አደረገ? አሁን ደግሞ ተነሳና ግብር የሚባል ነገር ቡና የበረንዳ ላይ ቁጭ ብላ ወይንም ዛፍ ስር ቁጭ ብላ የምታሰላል ልጅ አንዲት ሴት ኢትዮጵያዊት 3500 ነው በቀን የምታገኘው ይላል። አረባካችሁ ጸጉር ለሚያስተካክል ሰው አረባካችሁን እነኚህ ሰዎች እየለዋወጡ ስታይላቸውን ሲስተማቸውን እያለዋወጡ እርስ በራስ ሊያባሉን ነው። አንዱ ይሄ ነው። ሁለተኛው ደግሞ አመጽ ከሆነ አመጽ ነው። ዛሬ እዚህ ሰፈር ሱቅ ተዘጋ፣ ነገ እዛ ሰፈር ተከፍቷል፣ እዚህ ደግሞ ተዘግቷል። ይሄ ምንድን ነው? ከተነሳን ሁላችንም አንድ ጊዜ ሱቃችንን እንዝጋና የቦች ረቱንን ማየት ያስፈልገናል። ጉልበት እኮ የለውም። ምንም አይነት ነገር ገቢ የሌለው መንግስት ነኝ ብሎ ምንም ነገር ገቢ የሌለው መንግስት ነኝ ብሎ እስቲ የአመት በጀት ከተሰጣቸው መሃል ቁጥጥር ሲደረግ ስንት ቢሊዮን ነው የጠፋው? ስንት ቢሊዮን ነው የበሉት? ከነክሊ ሳፍት ስለፋች በጣም ይስተግናለን። ስሙን በኢትዮጵያ የተፈጠረው በንግድ ላይ የተደረገው የቀረጫና ምክንያት ዝባይ ወይም አርማት ጋር የፈጸመው አንደኛ ትልቅ በደል ነው። ለዚህ ተጠያቂው ራሱ ሲሆን አንድ የነሱ ተናጋሪ ሲናገሩ ለዛ ማከነው ከዚህ ጋር ተሰብስበን ተወያይተንበት ነው ያቀረብነው ያሉት። ለመሆኑ እስቲ ወያኔ ህዋት ማለት ህዝቡን ሰብስቦ አናግሮ ምንም ፈጽሞ ማያውቅ ስብሰባውን ራሱ ይሰበስባል እንደገና መልሶ ራሱ ያጨበጭባል ራሱ ያጠቃል ለህዝብ ማማከኑ ይሄን ሀልን አገሪቱን ያጥለቀለቀ ሁኔታዎች አፈጠረም ነበር። ሲፈጥረው ሙያኔ የሚሰማና የሚያዳም ስለሆነ ለዚህ ነው ችግር ውስጥ የሚገባ። ስለዚህ ሁሉም ተባብሮ ነው ማስወገድ ያለበት። አጣብቂኝ ሲገባ የራሱን ምክንያት ይፈጥራል። አሁን ይሄን ደግሞ ያቆምናል፣ ሌላ ደግሞ ያመጣልናል። እንጠብቃለን። የፈጠራ ስራ እኮ ነው። በቃ እነሱ በፈጠራ በዓለም አንደኛ ነበር የሚሆን እንደዚህ የወሬ ፈጠራ፣ የተንኮል ፈጠራ ቢሰሩበትማ የት በደረስን። እነዚህ ማስወገድ ነው የሚያስፈልግ ተባብሮ እንጂ ምን የሚያዋጡ አይደሉም። ሳፈች በርቶ እናመሰግናለን። ቻው አድማጮች፣ ቀደም ሲል የተከታተላችኋቸው በ571-305-1637 የላካችኋቸው መልእክቶች ነበሩ። ከልብ እናመሰግናለን። ከማስታወቂያዎቹ በኋላ ተመልሰን እንገናኛለን። የኢትዮጵያ ሳተላይት ቴሌቪዥን ኢሳት ከተቋቋመበት ጊዜ ጀምሮ በሁለንተናዊ የሀገራችን ኩነቶች ላይ መረጃዎችን ለማድረስ የሚችለውን ሁሉ በማድረግ ላይ ይገኛል። ለመረጃ ተናጫና እየተፈተነም በብዙ ጥረት እየፈለቀቀ መረጃን ለህዝብ ያደርሳል። ያልተገለጡ የተዳፈኑ ዑነታዎችን ይበረብራል። በሁሉም አቅጣጫ የህዝብ የማወቅ መብት እንዲጠበቅ የሚዲያ ክፍተትን ለመሙላት ሌት ተቀን ይጥራል። የሐሳብ መስተናገጃ መድረክ፣ የሐሳብ መንሸራሸሪያ ድልድይም ሆኗል። ኢሳት ለአመታት የዘለቀ ጥረቱ እንዳይቋረጥ በቅርብ ርቀት በሙያና በእውቀት እገዛ ከሚያደርጉ ጽኑ ባለሙያዎቹ በተጨማሪ የእርሶ ድጋፍ ጉልህ ሚና አለው። ከዚህ በፊት ወራዊ ክፍያ የማያደርጉ ከሆነ አሁን ተመዝግበው የሚችሉ ያድርጉ። ወራዊ ክፍያ ማድረግ ጀምረው በሆነ አጋጣሚ ከተቋረጠ በድጋሚ እንዲመዘገቡ እናስታውሶ። ቻትን በሙያ በእውቀት በገንዘቦ ከመርዳት በተጨማሪ በቁሳቁስ መርዳት የሚችሉበት አጋጣሚም ተፈጥሯል። አሮጌ መኪናዎችን በመስጠት ሊያግዙ ይችላሉ። ይበሉ፣ የኢሳትን ቀጣይነት አብረን እናረጋግጥ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ስርጭት አድማጮች፣ እየተከታተላችሁት ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። ሳምንታዊው ዛሬ የተሰኘው ፕሮግራም የሚቀርብበት ምድብ ሰዓት ላይ ደርሰናል። ወደዚያው እንለፍ። መልካም ቆይታ። ዛሬ
ይህ ዝግጅት በሳምንት ውስጥ ኢትዮጵያን በተመለከተ በተለያዩ የዜና አውታሮችና ማህበራዊ ድረገጾች ላይ ከወጡ መረጃዎች ውስጥ አበይት የተባሉትን እየመረጠ ያቀርባል ትንታኔ ይሰጣል። ዛሬ አዘጋጅ ካሳሁን ይልማ። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በኢትዮጵያ ነጋዴዎች ላይ ግብር ጥሏል። ይህ ግብር መዘዛም ጥቷል። ተቃውሞ ምን ይመስላል? ከተቃውሞ በኋላ በጁስራት በኩል ምን ምላሽ ተሰጠ? ከዛስ የሚሉትን ነጥቦች እናነሳለን። ዛሬ ሁለቱም የዘውትር ተባባሪዎቼ እንዳልካቸው ኃይለ ሚካኤል ከኦሬገን ዩኒቨርሲቲ እንዲሁም የህግ ባለሙያው ሸቶ ማቀኖ ከሜሪላንድ ዋሽንግተን ዲሲ አካባቢ በግብሩ ላይ በአጠቃላይ ያለውን ሁኔታ ያነሳን እንወያያለን። ሁለታችሁንም በአድማጮች ስም አመሰግናለሁ። አድማጮቻችን የምትከታተሉት ዛሬ የተሰኘውን ሳምንታዊ ዝግጅታችንን ነው። ካሳሁን ይልማ ዝግጅቱን በማስተናገድና በማቅረብ አብራችሁናለሁ። በተቃውሞ ላይ እንነሳ። ተቃውሞ አለ። የነጋዴዎች ተቃውሞ እንዴት ተነሳ? ዋናው መሰረታዊ ምክንያቶች የተቃውሞ ምንድናቸው? ከእንዳልክ ልጀምር። እሺ ካሳ አመሰግናለሁ። የኢትዮጵያ መንግስት አዲሱ የገቢ ግምት ሲያስገምት ወይም በገማቾች ሲያስገምት አብዛኛው አነስተኛ ነጋዴዎች ወይም ደግሞ በመንግስት ቋንቋ የሐመሮሃ ግብር ከፋዮች ወይም አነስተኛ የግብር ነጋዴዎች ይባሉት ማለት ነው። እነሱ ላይ አላግባብ ፍትሃዊ ያልሆነ ገቢያቸውን ያላገናዘበ ገቢ አታገኛላችሁ በሚል ግብር ጥለውባቸዋል ማለት ነው። ዋናው ተቃውሞ እንግዲህ ከዛ ነው። ፍትሃዊ አይደለም። ስለዚህ የተገመተው ግምት በግምታዊነት ምንም ሳያገናዝቡ የዕለት ዕለት ትራንዛክሽናችንን ወይም ደግሞ የገበያ ምጣችንን ወይም ግብይታችንን በግምት ውስጥ ከምግምት ውስጥ ያላስገባ ገበያችንን ያላገናዘበ ፍትሃዊ ያልሆነ የገቢ ግብር ተጭኖብናል። ስለዚህ እሱን እንቃወማለን ነው። ይህ እንግዲህ ተቃውሞውን ትሪገር ያደረገው ምክንያት ነው ማለት ነው። ተቃውሞውን ያስጀመረው ነገር በመጀመሪያ ደረጃ ማለት ነው። ግን ሌሎች ምክንያቶችም አሉ። በተደጋጋሚ የተለያዩ ማህበራዊ ሚዲያዎች ላይ የተጠቀሱ ሀሽታጎች ምክንያቶች የተዘረዘሩባቸው ሁኔታዎች አሉ። የመጀመሪያው ያው እንግዲህ ኢትዮጵያ ውስጥ ገቢ የሚሰበስበው አካል መንግስት ግማሹ ነጋዴ ያለ አግባብ ግብር የሚያስከፍላል፣ ሌላውን አያስከፍልም። በተለያዩ ነጋዴዎች መካከል ፍትሃዊ ያልሆነ የግብር አሰባሰብ ሁኔታዎች ያሉ ይታያሉ። እሱ ትክክል አይደለም። እሱን እንቃወማለን። ሌላ ሁለተኛው ደግሞ ገቢያችን እየቆረጥን ከምንበላው ከምንጠጣው እየቀነስን ለመንግስት ገቢ ብናስገባም ለመንግስት በሰጠነው ገንዘብ ተገቢውን አገልግሎት አላገኝንም። የመሰረተ ልማት አውታሮች አይገነቡም። ትልቅ የሙስና ባህል አለ። በገቢ ቤት እንግዲህ እኛ በመንግስተኛ በሚሰበስበው ነገር በአግባቡ ስራውን እየሰራ አይደለም። ስለዚህ ግብር አንከፍልም፣ አይወክለንም የሚሉ ምክንያቶችም አይቻሉ። ሌላው ደግሞ ያው ያለ ውክልና የገቢ ግብር አንከፍልም ኖ ታክሴሽን ዊዛውት ሪፕሬዘንቴሽን የምትል በጣም በርካታ ተጠቃሚዎች ያው መንግስት አሁን ስልጣን ላይ ያለው መንግስት ስለማይወክለን የሚወክለን መንግስት ስላልሆነ ግብር አንከፍልም ለማለት ደረጃ የደረሱ ሰዎች አይቻለሁ ማለት ነው። ሁለቱም ዋና ዋና ምክንያቶች ናቸው። የመጀመሪያው የአዲሱ የገቢ ግምት ትክክል እንዳልሆነ የሚቃወምና ሌላ ደግሞ አንደርላይን የቆየ ሰሰነበተ በህዝቡ ሲብላላ የነበረ መንግስትን የሚቃወሙ ዜጎች የጀመሩት ተቃውሞ ማለት ነው። እሸቱ፣ በአንተ በኩል ምን አለ? የዚህ የዕለት ገቢ ገማሾች የሙያ ሁኔታ እንዴት ነው? በእርግጥስ በትክክል የነጋዴውን ገቢ ያገናዘበ ነው ወይ? እነዚህን ነጥቦች ተመልክታቸዋል? እሺ፣ አመሰግናለሁ ካሳሁን። እንዳልክ ቀደም አድርገው በየገለጻቸው ዋና ዋና የዚህ ተቃውሞ ምክንያቶች ብሎ የገለጻቸው ነገሮች እንዳሉ ሆነው የአዲሱን የግብር አዋጅን ሁኔታ ብንመለከት ይሄ አዋጅ የወጣው ባለፈው አመት ነው። በ2008 ዓመተ ምህረት ወጥቶ ተሻሽሎ ቀደም ሲል የነበረው 1994 ዓመተ ምህረት ጀምሮ ይሰራበት የነበረው ህግ ተቀይሮ ወይም ተሻሽሎ እንደ አዲስ ባለፈው አመት ህግ ከወጣ ወዲህ እንግዲህ በዛ ህግ መሰረት ግብር ከፋዮች የሚከፍሉት የመጀመሪያው ግብር ይሆናል ማለት ነው። እና በዛ አዋጅ መሰረት አድርገው ነው እንግዲህ ይህንን አዲስ የቀን ገቢ ግምት ያወጡት። በተለይ በዚህ ጉዳይ ላይ ትልቅ አነጋጋሪ ሆኖ የቀረበው እንደተባለው የደረጃ ሐመር ውሃ ግብር ከፋዮች በጣም ዝቅተኛ
ግብር ከፋዮች ናቸው በአዋጁ ላይ በተጠቀሰው መሰረት አሁን ትልቁና ዋና አነጋጋሪው ነገር የሆነው ምንድነው በእነዚህ ሰዎች ገቢ ላይ የተሰጠው ግምት የገቢ ግምት መንግስት የሚለው በጣም ጥራት ተደርጎበት ነው የሚባለው ግን እንደሰማነው ከሆነ ባለፉት በርካታ ሳምንታት ውስጥ በተለያዩ ሚዲያዎችም ሲገለጹ የነበሩና ህዝቡ ቅሬታ ሲያቀርብባቸው የነበሩ ግምቶች በእርግጥ ጥናት ተደርጎባቸዋል የሚለውን ነገር በጣም ጥያቄ ውስጥ የሚከቱ ናቸው። አንድ ሰው የጸጉር አስተካካይ ነው። በጣም ዝቅተኛ እንግዲህ ገቢያላቸው ከሚባሉት የንግድ ዘርፎች አንዱ እሱ ነው ተብሎ ነው እንግዲህ እና ይህን ያህል ታገኛለህ ተብሎ የተገመተበትን ገንዘብ ሲነግርህና በዛኑ ሰሞን ደግሞ የሰራውን በዕለት ውስጥ በሳምንት ውስጥ የሰራውን ነገር ሲነግርህ በጣም ነው የሚገርመው። አሁን ኢትዮጵያ ውስጥ የተለመደ ነገር አለ። በአብዛኞቹ የንግድ ስራዎች የሚሰሩት ከመብራት ጋር የተያያዙ ናቸው። ጸጉር መቁረጥ ለምሳሌ ከመብራት ጋር ይያያዛል። ሌሎች ነገሮች ብዙ አሉና ሲል የነበረው ነገር ምን ነበር? የሚገርመህ ነገር ባለፉት 4 እና 5 ቀናት እንኳን አንድም ቀን አልሰራውም ምክንያቱም መብራት አልነበረም ይላል። እና ይሄ የገቢ ግብር ገማች ሰውዬ ግን በቀን 1800 ብር ታገኛለህ ብሎኛል። ያንን እንግዲህ በአመት ሰልተው ነው እንግዲህ ግብር ለይጥሉባቸው የተዘጋጁትና ምን ያህል ፍትሃዊ ነው ይሄ ነገር የሚል ነገር የሚነሳው ከዚህ አንድ ምሳሌ እንኳን ብዙ ነገር ማየት ይችላል። ፍትሃዊ እንዳልሆነ ገቢያቸውን ሄዶ አጥንቶ የተሰራ ስራ እንዳልሆነ ያሳያል። ለዛም ነው በጣም ትልቅ ተቃውሞ በአንድ ጊዜ በጥልቅ ጊዜ ውስጥ ይሄን ሁሉ ትልቅ ተቃውሞ ያስነሳው። ግብር ኢትዮጵያ ውስጥም ሆነ የትም ሀገር ግብር ይከፈላል። ኃላፊነት የሚሰማው መንግስት ባለበት ሀገር ሁሉ ግብር መክፈልን እንደ ትልቅ ኃላፊነት መወሰድ ያለበት ሁሉም ዜጎች ይሄን እንደ ትልቅ ኃላፊነት ሊወስዱት ይገባል። ግን በኢትዮጵያ ሁኔታ ስታየው ግን መንግስት አንደኛ እኔ ኃላፊነት የሚሰማው መንግስት ነው ብዬ አስቤ አላውቅም። ምክንያቱም የሚያደርጋቸው ነገሮች በብዙ አመታት አይተነዋል። ግብታዊ ነው ሁሉ ነገር የሚሰራው ግብታዊ ነው። ገንዘብ ሲባክን ነው የምታየው። አሁን የበጀት ሰሞን ነው። እንደውም ብዙ ዜናዎች ሰምታችሁ ከሆነ በየተለያዩ ክልል መንግስታትና ኢቨን በፌዴራል መንግስትም ደረጃ ብዙ ገንዘብ ባከነ፣ ብዙ ይህን ያህል ቢሊዮን ብር ባከነ እያሉ ራሳቸው የሚያወሩበት ሰዓት ላይ ህዝቡ በከፍልም እየባከነ ነው ያለው የሚል ስሜትም በአንድ በኩል አለበት። ሁለተኛ ደግሞ ልክፈል እንዲል ራሱ ደግሞ የሚጣልበት መጠን ከአቅሙና ከሚሰራው ጋር የሚያያዝ ያለመሆኑን ነው የሚያሳየው። እሸቱ፣ ምናልባት የፍትሃዊነትን ስናነሳ ለምሳሌ የሼህ መሐመድ አላሙዲ ድርጅቶች ምን ያህል ነው ግብር የሚከፍሉት? ታጥረው የተቀመጡ መሬቶች አሉ፣ ለነዛስ ቦታው ለተያዘው ግብር ይከፈላሉ? የንብረት ግብር ትማገር ያለ ነው የፕሮፐርቲ ታክስ። የህወሓት ድርጅቶች የኤፈርት ውስጥ ያሉ ድርጅቶች ይከፍላሉ ወይ? ግልጽ ግብር ክፍያቸው ተሰምቶም አይታወቅም። እንደምናስታውሰው በቅርቡ ሁለት ከትግራይ ክልል ወደ እግር ኳሱ ከፍተኛ ውድድር ፕሪሚየር ሊግ ወደሚባለው ላደጉት አዲግራት እና የመቀሌ ቡድኖች የተሰጠውን ገንዘብ መጠን እናቃለን። እነዚህ ድርጅቶች ምን ያህል ገንዘብ ቢኖራቸው ነው ምን ያህል ግብር ይከፍላሉ? እነዚህ አይታወቁም። ይሄ ያለ ህዝብ ውስጥ እየተብላላ አሁን ደሃው ላይ ይሄን ያህል ግብር መጠየቁ ከፍተኛ ተቃውሞ አስነስቷል። ተቃውሞ የጀመረው ከአምቦ ነው። ለተቃውሞ ስንሄድ ከአምቦ አሁን አዲስ አበባ አማራ ክልልም እያለ ነው የተበታተነ ነው። ግን ተቃውሞ አለ፣ ሁሉንም ነክቶታል። በገዢው ስራ በኩል ያለውን ምላሽ ደግሞ እኔ ቀዳሜ ለት ሪፖርተር ያወጣው ዜና አለ። አነስተኛ ንግድ የተሰማሩ ነጋዴዎች ራሳቸውን ያመኑበትን እንዲከፍሉ የሚል ይህንንም የተናገሩት እንግዲህ የገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ ከበደ ጫኔ ናቸው። ምክንያቱም እነዚህ ህብረተሰብ ክፍሎች ራሳቸውን ችለው ራሱ ካደሩ ትልቅ ነገር ነው፣ ለመንግስት ሸክም ማቃለል ነው። ምክንያቱም መንግስት ዜጎች በልተው ጠጥተውና ራሳቸውን ችለው እንዲኖሩ የማድረግ ግዴታ ስላለበት ነው አሉ የሚል ዜና አንብበናል። ይህን አንብበን የአነስተኛ ንግድ ግብር ቀረ፣ ተቃውሞ ስኬታማ ነው፣ በአምቦ የጀመረው የተደራጀ የተዋቀረ ተቃውሞ ውጤት አመጣ የሚል ደስታ ሰምተን ሳናበቃ ዛሬ ይህ ውሸት ነው የሚል ሰምተናል። በዚህ ላይ ከሸቱ ካንተው ጋር ብጀምር ምን ይታያል? እዚህ ላይ ልክ ነው። አሁን ያልካቸው ነገሮች በጣም ለሁላችንም ግራ የሚያጋቡ ነገሮች ናቸው። ይሄ ነገር የተሰራው በጣም ተጠንቶ እንደሆነና ቅሬታም የሚያሰሙ ሰዎች ካሉ በግሩፕ አትንቱብን፣ ግን በግል እያንዳንዳችሁ እየመጣችሁ ብታመለክቱ ቅሬታችሁን ለመስማት ዝግጁ ነን የሚል ነገር ታይቶ ነበር። ግን ሰዎች ቅሬታቸውን ይዘው ወደ ተባለው የባለስልጣኖቹ ቢሮ በሚሄዱበት ጊዜ የሚሰጣቸው መልስ ለሚዲያ ሰዎቹ ባለስልጣኖቹ ቀርበው እንደሚናገሩት አይደለም የሆነው። ብዙዎቹ ግምቱ እንዳለ እንደማይቀየር፣ እንደውም ቅሬታ ካላችሁ መጀመሪያ ከግምቱ ላይ ግማሹን የሚሆነውን ከፍላችሁ ከዛ በኋላ ነው ወደ ቅሬታ መስማት የምንሄደው እንደተባሉ ነው የሰማ ነው። በዚህ በጠቅላላ ባካሄዱ ላይ በጣም ግራ የሚያጋባ ነገር አለ። አሁን ገቢዎችና ጉምሩክ ባለስልጣን ኃላፊ ናቸው በሚባሉት ከበደ ጫኔ በሚባሉት ሰው የተሰጠው ሁለት የተለያየ መግለጫ
ህዝቡን እንደውም የባሰ ግራ ያጋባውና እንደውም ወደ ሌላ ህዝቡን ለማፈሳጨት ያሰቡን እስኪመስል ድረስ ነው። ምክንያቱም ይሄ ሴንሲቲቭ ነው በጣም ድሃ የሆኑ የህብረተሰብ ክፍሎችን ነው ሰሞኑን የግብር ተመና እየጎዳ ያለው። ቅድም እንዳልከው በአዋጁና በመንግስት አጠራር የደረጃ ሀሌታውሃ የግብር ከፋዮች የሚባሉትን አይደለም ሰሞኑን እየነካ ያለው እነሱ በሰነድ ስለሚከፍሉ ከፍላሉ ነው የሚባለው እንዳልከው ቅድም። በነገራችን ላይ እነዚህ ቅድም የተከፈታቸውን ድርጅቶች የኤፈርት ድርጅቶችን ይሁን ሌሎቹ የደረጃ ሀሌታውሃ ከፋይ ታክስ ከፋዮች ኢትዮጵያ ውስጥ ግልጽ በሆነ መልኩ ምን ያህል ገንዘብ እንደሚከፍሉ የሚታወቅ ነገር የለም። እኛ በተደጋጋሚ ስንጠቅሰው የነበረው ነገር ምንድን ነው? እነዚህ በሰነድ የሚከፍሉ የደረጃ ሀሌታውሃ ግብር ከፋዮች ከሆኑ ለህዝቡ በግልጽ ምን ያህል እንዳተረፉ ከዛ ውስጥ ምን ያህል እንደከፈሉ ቢታወቅ ለህዝቡም ጥሩ ነው፣ ለመንግስትም ግልጽነት ያለው አሰራር እየሰራ መሆኑን ያሳያል ብለን ብዙ ጊዜ ጠይቀናል። እስካሁን የሆነ ነገር የለም። ኤፈርት በስሩ ያሉ ድርጅቶች ብዙ ናቸው። ምን ያህል ታክስ እንደከፈሉ አናውቅም። እንዳልከው ሽልማት ሲሰጡ እና አንዳንድ ነገሮች ሲያደርጉ ብቻ ነው በሚዲያ ሲያጠሩት የምንሰማው እንጂ መሰረታዊ የሆነውን እና ለህዝቡም ለመንግስትም የሚጠቅመውን ነገር ሲያደርጉ ሲከፍሉ ገንዘብ ይህን ያህል ገንዘብ ከፈሉ ተብሎ ሲነገር እኔ ብዙም ሰምቼ አላውቅም በይፋ ማለት ነው። እና ወደ ዚህኛው ጉዳይ ስንመለስ ግን የገቢዎች ባለስልጣን ኃላፊ በሪፖርተር ጋዜጣ ተጠቅሰው ነው እንግዲህ አነጋግረናቸው የገለጹልን ነገር ነው ተብሎ ነው እንግዲህ በጋዜጣ ላይ ታትሞ የወጣው የእሳቸው ቃል ተብሎ። በማግስቱ እና በሁለተኛው ቀን መጥተው ግን ሰውየው በሪፖርተርም ሆነ የተጠቀሰው ነገር ሐሰት ነው የሚል ነገር ነው ያቀረቡት። እና ለምን እንደዚህ ሐሳባቸውን በሁለት ቀን ውስጥ ሊቀይሩ እንደቻሉ መገመት ለሁላችንም ቀላል ይመስለኛል። ምክንያቱም ያልጠበቁት ነገር ነው የሆነው ወይም ደግሞ በመንግስት ባለስልጣኖች መካከል የሆነ ያልተነጋገሩት ነገር እንዳለ ነው የሚያሳየው እንጂ ሰውየው በአንድ ቀን ውስጥ ሐሳባቸውን በዚህ መልኩ በሚያሳፍር ላይ አሳፋሪ ነው የምለው በሚያሳፍር መልኩ ሐሳባቸውን መቀየራቸው የሚያሳየው አንደኛ ወጥነት የሌለው አሰራር እየተሰራ እንደሆነ ወይንም ደግሞ በሌላ መልኩ ስታየው ደግሞ የተወሰነው ውሳኔ በአንዳንድ ሌሎች ሰዎች ተቀልብሶ ይሄን ነገር መናገር አልነበረብህም የተባሉም ነው የሚመስለው እንጂ የቀረበውን ተቃውሞ ስታየው በጣም ከባድ ተቃውሞ ነው የቀረበው። በአንድ ጊዜ እንዳልከው ከአምቦ ተነስቶ በተለያዩ የኦሮሚያ ከተሞች ተስፋፍቶ አዲስ አበባ ድረስ መጥቶ ወደ ሌሎችም ክልሎች እየተዛመተ የነበረ ነገር ስለሆነ የሚሄደው አካሄዱ ሁኔታው ያላማራቸው መሆኑን አይተው መጀመሪያ ከተናገሩ በኋላ እንደገና ደግሞ ሀሳባቸውን የቀየሩ ነው የሚያስመስለው። እንዳልክ ወደ ተቃውሞ ስንሄድ ነጋዴው አምቦ ላይ ተቃውሞ ጫና ፈጥሮ ይህን ውጤት አስገኘ ሲባል ተቃውሞ የተስፋፋ ሲሄድ ነገ ደግሞ ተጨማሪ ጥያቄ ይመጣብናል፣ መንግስት ፈርቷል ያስብለናል የሚል ጥያቄ በመንግስት ባለስልጣን በኩል ሀሳብ ተነስቶ አቶ ከበደ ጫኔ ያሉትን አጥፈው እንደገና ይህንን እንዲገልጹ ተደርጎ ሊሆን ይችላል። ግን ተቃውሞውን ስናየው ደግሞ ብትንትን ያለ ነው። የነጋዴውን እንኳን ስናይ አምቦ ጀመረ ኮልፌ ላይ ነበረ፣ መርካቶ ገባ ዛሬ፣ ከዛ እንደዚህ ያለ ይቀጥላል። ዜናው ላይ ግን ስናየው 68 በመቶ ከፍለዋል፣ 32 በመቶ ነበረ ቅራኔ ያሰሙት፣ ከዛ ውስጥ 23 ሺህ ትክክለኛ ነው የተገመተው ተብሏል አሉ። ስለዚህ 3 ሺህ ነው የቀረው። 3 ሺህ ብቻ ይህን ሁሉ ሱቅ ሊዘጋ ይችላል? ተቃውሞው ስለምን አምና ገበሬው ሲነሳ ሌላው ዝም ብሏል፣ ተማሪው ሲነሳ ሌላው ዝም ይላል፣ ነጋዴውን ሲነካ ነጋዴው ለብቻ ሆነ? ይህንን ብታይልን እንዳልክ ጥሩ ነገር ነው ያነሳው። ያው መንግስት የተለመደ የፐብሊክ ሪሌሽን ወይም የህዝብ ግንኙነት ስራ ነው የሚሰራው፣ ፕራክቲክ ነው እየሰራ ያለው። አንደኛ ያው አድማሱን እያሰፋ የመጣውን ተቃውሞ በተወሰነ መልኩ ዲስካሌት እንዲያደርግና በቁጥጥራቸው ውስጥ ማስገባት ይፈልጋሉ። ሲጀምር አይተው ከሆነ ተቃውሞ ከተጀመረ ከሁለት ሳምንት በኋላ ነው መንግስት ኦፊሻላዊ ምላሽ የሰጠው እንጂ እስከ ሁለት ሳምንት ቆይተን ስንየው ይሄ ነገር ምን ይመስላል የሚል አይነት ስትራቴጂ ነው ሲጠቀሙ የነበረው። አምቦ አካባቢ ነዋሪዎች፣ ከተማ ውስጥ የሚንቀሳቀሱ የትኛዎች ነጋዴዎች፣ የባጃጅ ሹፌሮች፣ ታክሲ ባለንብረቶች በሙሉ አገልግሎት እንዳይሰጡ፣ ምርትና አገልግሎቶቻቸው ለግብይት እንዳያቀርቡ ብሎ አዋጅ አውጀው በአካባቢው ያሉ ነዋሪዎች ሙሉ ጸጥ ረጭ ሲሉ ምንም ምላሽ አልሰጠም ነበር። ከዛ ወደ ግንጭም ሄደ፣ ከዛ ወደ ምዕራብ ሸዋ ተስፋፋ፣ ከፍ እያለ ወደ ምዕራብ ወለጋ ሄደ፣ ከምስራቅ ወለጋ ምዕራብ ወለጋ እያልተሰፋ ወደ ጅማም ሄደ፣ ወደ ምስራቅ ሐረርጌም እንደዚህ እያለ አድማሱን እያሰፋ ሌላም ክልል አዲስ አበባን ቀስ እያለ ሲጓዝ ዝም ብለው ነበር። አሁን አዲስ አበባ ሲመጣ ሁሉም ሚዲያውም እየዘገበው ሲመጣ ምላሽ መስጠት ፈለጉ። ምላሻቸውም ደግሞ ያው ሆን ብሎ ተቃውሞ እንቅስቃሴውን ለመበተን እና የተለያየ አቅጣጫ ለማስያዝ ይመስላል። ለምሳሌ የችግር ያለባቸው 150 ሺዎች ናቸው፣ ከ150 ሺዎች ይሄን የሚያል ችግር የለበትም፣ ይሄን የሚያል ከፍሏል፣ ይሄን የሚያል እያለ ጥንካሬ መስጠት ይመስል አይነት
ዜና ነው ያሰሩት በራሳቸው ሚዲያ ማለት ነው። እና ያ ምንድነው ሆን ተብሎ የተቃዋሚውን የመጣበትን ፍጥነት ለመቀነስና ኮንትሮል ለማድረግ ነው። ሌላው ደግሞ ያው የፐብሊክ ሪሌሽን ወይም የህዝብ ግንኙነት የበላይነቱን ማስጠበቅ ይፈልጋል። አሁን ቅድም የጠቀስከው ነገር አለ። መንግስት እንደተሸነፈ በህዝብ ተቃውሞ እንደተሸነፈ እንዲቆጣ አይፈልግም። ምክንያቱም ሰው ከተለመደ ከዚህ በፊትም እንደዚህ አድርገን ተቃውመን አደባባይ ላይ ወጥተን መንግስትን አንበርክከነዋል፣ ስለዚህ አሁንም ይህን ነገር እያመጣ ነው የሚል ፐርሰፕሽን በማህበረሰቡ ውስጥ ወይም ግንዛቤ በማህበረሰቡ ውስጥ እንዲፈጠር አይፈልጉም ማለት ነው። ስለዚህ ይህን ያደርጋሉ። ወይም ደግሞ አይታቸው ከሆነ መንግስት እናዳምጣለን፣ ችግራቸውን ሰምተን መልስ እንሰጣለን፣ ትቃወሙ እዚያዳምጥ የሚሰማ መንግስትም አለ የሚል እንደዛ ፍሬም ለማድረግ ይሞክራሉ። አንዳንድ ዜናዎቻቸውን አይተህ ከሆነ ለምሳሌ አቅዳሚነት ምንም ችግር የለም እንደውም ሰው ያመነበትን ይክፈል ማለት በቃ ሰው ተቃውሞ ሪኮግናይዝ እናደርጋለን፣ አክኖሎጂ እናደርጋለን፣ ሰምሱ ብለን ለህዝብ ድምፅ የምንገዛ አይነት መንግስት ነን የሚልም አዝማሚያ ለመያዝ ይሞክራሉ። ግን ያው የአምባገነንነት ቴምፐራቸው ወይም አዝማሚያቸው ቢለቃቸው ስላልሆነ መልሰው ዛሬ የወጣውን ዜና አይተዋልና እኛንን ኮንትሮል የምናደርገው ሁሉ ነገር እዚህ ነው ምናምን ይላሉ። እና በዛ የተነሳ ነው ወጣ ገባ ወይም ደግሞ ቡራቡሬ የሆነ ምላሽ መንግስት እየዘጋ ያለው። ሌላው ግን ተቃውሞ አካባቢ ሰዎች ይህን የሚጠነቅኑ ሰዎች አይቻለሁ። ተቃውሞ ያው የተበታተነ ነው፣ ኦርጋናይዝ አይደለም፣ የተደራጀ አይደለም። እንግዲህ አምቦ አካባቢ ያለው ነጋዴ ሀረር ካለው ወይም ወለጋ ካለው ወይም አዲስ አበባ ኮልፌ ወይም መክራቱ ካለው ነጋዴ ጋር ምን ያህል ተናቦ ምን ያህል ኦርጋናይዝ በሆነ ሁኔታ ነው የሚቃወመው የሚለውን ነገር እንዳለ ሆኖ ማለት ነው። አንዳንዶቹ ለምሳሌ አንዱ ሲቃወም አንዱ ማረፉ እንግዲህ አምቦ ተቃውሞ ነበር፣ አሁን ደግሞ ወደ ኖርማሉ የገበይት ሁኔታ ተመልሷል። ተቃውሞ ላይ የነበሩ ከተሞች ማለት ነው አምቦን ጨምሮ፣ ሌሎችም እንደዚሁ። ስለዚህ አንዳንዶች ምንድነው ይሄ እረፍት መውሰድ ትንፋሽ መውሰድ ነው። አንዱ ሲቃወም አንዱ ያርፋል፣ አንዱ ሲያርፍ አንዱ ይቃወማል። ስለዚህ እረፍት እየወሰድን አቅማችን ያደራጀን የመንግስትን ጉልበት ቀስ በቀስ እያደከም ነው አሸናፊነታችን እናረጋግጣለን። ይህ አንዱ ስትራቴጂናችን ነው፣ ታክቲካችን ነው የሚሉ አሉ። እንደዚህ የሚገረዱት አሉ። አይ ይሄ የተደራጀ አይደለም፣ ኦርጋናይዝድ አይደለም። ኦርጋናይዝድ ቢሆን ከጫፍ እስከ ጫፍ ሁሉም ሰው ተደራጅቶ በአንድ ቀን መንግስትን ማንበረከት አለበት። ይሄ ካልሆነ መንግስት አሁንም ጊዜ መግዣ ነው እንጂ ማሸነፉ አይቀርም። ተቃውሞ ተበታትኖ መቅረቱ አይቀርም። ተቃውሞ መበታተኑ አይቀርም። በተለያዩ አላማ እና በተለያዩ ኮዞች ዙሪያ ላይ ወይም መሪዎች ዙሪያ ላይ የሚልም ትንታኔ የሚሰጡ አሉ። ግን እንዳልከው ያው ሁለቱም ትንታኔዎች ቫሊድ ናቸው። ለእኔ ግን የሚመስለኝ በጣም የተደራጀ አይመስለኝም። ያው የሀገሪቱ ሁኔታም ተቃውሞ እነዚህ አደራጅተህ ከተል ከጫፍ እስከ ጫፍ አነቃንቀህ ተቃውሞ መምራት እንዳችል አድርጎ መንግስት ሁሉ ብዙ ሰፊ ስራ ሰጥቷል በኢትዮጵያ ላይ። እሸቱም ተቃውሞ እንዴት ይቀጥላል? ይቀጥላል ወይ? መናበብ አለው ወይ? ከዚህ በፊት እንዳየናቸው የአርሶ አደሩ የተማሪው አመጾች መስዋዕትነት ተከፍለውበት በጭፍለቃ ይቀራል ወይ? ይህንን እንዴት ታየዋለህ? ይሄ በዚህ ጉዳይ ላይ አሁንም ይሄ እኔ አንድ የማምነው ነገር ምንድን ነው፣ መንግስት በራሱ በባህሪው ጨቋኝ ስለሆነ ምክንያቶቹ በተለያየ ጊዜ የተለያዩ ቢሆኑም ትልቁ ነገር ያለው ህዝቡ በጭቆና ስር መሆኑን በተለያዩ መልኩ እየገለጸ የቆየባቸው ጊዜ ስለሆነ አሁን በታክስ መልኩ ጭቆና ውስጥ ነኝ የሚለው የተቃውሞ ስሜት ወጣ እንጂ በተለያየ ጊዜ በተለያየ ሁኔታ ሲገለጽ ነበር። ባለፈው ጊዜ በመሬት ሁኔታ የተነሳ በኦሮሚያም በአማራም ክልል እንዲሁ የተነሱ በሌሎችም ክልሎች የተነሱ ጉዳዮች አሉ እና መሰረታዊ ነገር ግን እንዳልክም ዶክተር አንተም ጨረፍ አድርገው አይተዋል። የምናበብ ይሄ ተቃውሞዎች በቀረቡ ቁጥር በተለያየ አይነት ምክንያት ተቃውሞዎች በቀረቡ ቁጥር በተለያዩ ቦታ ያሉ ኢትዮጵያውያን በአንድነት ተቃውሟቸውን የመግለጽ ነገር አሁንም የሚታይ ነገር አይደለም። የምናበብ ነገር አይታይም እና አሁንም ይሄ ተቃውሞ ቀላል ነገር አይደለም። በጣም ከባድ የሚባል ተቃውሞ ነው። መንግስትም ይሄንን ሁሉ የተለያየ አይነት ታክቲክ እየተጠቀመ ያለው በኢትዮጵያ ውስጥ ባሉ ሁሉም ህዝቦች ላይ በአንድ ጊዜ ቢነሳ ትልቅ ነገር ውስጥ ሊከተው የሚችለው መሆኑን ስለሚያውቅ ነው ተቃውሞ መቀጠሉ አይቀርም። አሁን መንግስት እንደሚለው ምንም የተለወጠ ነገር የለም አስፈጽመዋለሁ እያለ ስለሆነ ያለው ህዝቡ ደግሞ ከአቅሙ በላይ እንደሆነ ተናግሯል። እንግዲህ በዚህ ሁኔታ ከቀጠለ ተቃውሞ ይቆማል ብዬ አላስብም። ምናልባት እዚሁ ጋር
ማየት ያለብን ነገር አለ። ይሄ አስቸኳይ ጊዜ አዋጁ እስካሁን እንዳለ ነው አልተነሳም። በዚህ ውስጥ ሆኖ ነው ይሁን ተቃውሞ ያለው። በዚህ መልኩ ስታየው ሰው ምን ያህል ፍራት ሰብሮ እንደወጣ ልታይ ትችላለህ። የመንግስት አካሄድም ተመሳሳይ ሆኖ ደግሞ የምታየው ዛሬ ይሄንን የመርካቶን አድማ የተወሰኑ ሰዎች ናቸው በስለት ያስፈራሩ በራሪ ወረቀት እየበተኑ ከሶስቱ እንደውም ሁለቱ በቁጥጥር ስር ውለዋል የሚል አንብበናል። እዚህ ላይ ጨምረ እንድታልፍ ብዬ አዎ እንግዲህ መንግስት እንዳልከው የአዋጅ ውስጥ ነው ያለው የአስቸኳይ ጊዜ አዋጅ ውስጥ ነው። ግን የሚደርስበት በደል አዋጅ ውስጥም ቢሆን ተቃውሞውን ያቆመዋል ማለት አይደለም። ይሄ የሚያሳየው እንደውም የፈለከውን አይነት አዋጅ ብታወጣ ህዝቡ ያልተመቸው ነገር እስካለ ድረስ መቃወሙን እንደማያቆም ነው። እነሱ ለዚህ ተቃውሞ በተለይ አሁን ቅድም የተከሰከው ነገር የፈጠሩት አይነት ሲል የሆነ በጣም ተራ የሆነ ምክንያት ነው ያቀረቡት። አንድ መርካቶን የሚያክል ትልቅ አዳራሽ ውስጥ በጣም ብዙ በሚዲያዎች በሸገር በመናም እንደሰማ ነው ከሆነ በጣም 5-6 የሚሆኑ ትልልቅ ሞሎች የተዘጉበትና በጣም በርካታ ሱቆች ሁሉ መርካቶ ውስጥ ያሉ በፎቶ አይተነዋል ሶሻል ሚዲያ ላይ ያ ሁሉ ተዘግቶ 3 ሰዎች ናቸው ሄደው ቢላና ስለት ይዘው አስፈራርተው ያዘጓቸው ብሎ በመንግስት ደረጃ በባለስልጣን ደረጃ እንደዚህ አይነት ምክንያት ተሰማ በጣም እንዴ በጣም ያሳዝናልም ያስቀሃልም። አንደኛ የህዝቡንም ንቃት ደረጃውንም ዝቅ አድርገህ ምን ያህል እንደምታየው ነው በመንግስት ደረጃ የሚያሳይ። 3 ሰው እንዴት ነው ያንን ሁላሽ ባለሱቅ ሊያስፈራራና ሱቃችሁን ዝጉ ሊል የሚችለው? ንግድ ቢነግድ እኮ በአንድ ቀን ውስጥ እኮ ብዙ ሲንት የሚያገኘውን ገንዘብ ያውቀዋል ነጋዴው። እና በዛ ሰዓት ሱቁን ለመዝጋት የወሰነበት እኮ ምክንያት እኮ ተቃውሞ ማሰማት እንዳለበት ስለሚያምን ነው እንጂ አንድ 2-3 ሰዎች መጥተው ቢላ ፊቱ ላይ ስላበሩበት አይደለም። አመሰግናለሁ እሸቱ። ከሶስቱ ሰዎች ስለት በላይ ጠመንጃው ያለው በመንግስት እጅ ነው። ምናልባት ከመንግስት የሚመጣውን በትር ነበር መፍራት ከነበረበት ነጋዴው። አድማጮቻችን፣ የዛሬው ዝግጅታችን ተፈጸመ። እሸቱ ማቀኑ የህግ ባለሙያው ከዋሽንግተን ዲሲ እንዲሁም በሚዲያ ላይ ጥናት የሚያደርገው እንዳልካቸው ለሚካኤል ከኦሬገን ዩኒቨርሲቲ ሁለቱም በየጊዜው ስለሚያደርጉልን ትብብር በእናንተ ስም እያመሰገንኩ የፕሮግራሙ አቅራቢ ካሳሁን ይልማ ሰናበታችኋለሁ። ሁለቱም እንግዶቼ እናንተንም በዚሁ ልሰናበት እገደዳለሁ። ደህና ሁኑ። እሺ ካሳሁን ደህና ሁኑ። እንግዲህ አድማጮቻችን ስትከታተሉት የነበረው ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ ሲተላለፍላችሁ የነበረውን ስርጭት ነው። በዚሁ አጠናቀቅን። ስለቆይታችሁ ምስጋናችን ከልብ ነው። መሳይ መኮንን አስተናገርኳችሁ። ኢትዮጵያም በክብር ለዘላለም ትኖር። ጤና ይስጥልኝ። ያለቱን የኢሳት ሬዲዮ ስርጭት በዚሁ አብቅተናል። በደህና አደሩ።